ልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን ምክንያት የሃይማኖታችን መሰረት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እንደሚገባ ምስጋና ይድረሳት። ክቡር አባታችን ሊቀ ሕሩያን ቆሞስ መምህር አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ መምህራችን መምህር ሐረገወይን የዚህ ቤተ ክርስቲያን ስብከተ ወንጌል ኃላፊ የተከበራችሁ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ታግሶ እንደ ቸርነቱ ብዛት እስከዚች ሰዓት ስላደረሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ለይትፈሳ ልብ ዘይሐሶ ለእግዚአብሔር። እግዚአብሔርን የሚፈልግ ልብ ደስ ይበለው በሚል ርዕስ እንማማራለን። እግዚአብሔርን የሚፈልግ ልብ ደስ ይበለው። ሶስተኛም ደግምላችኋለሁ ርዕሱን እንድትይዙት፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። መዝሙር የቅዱስ ዳዊት መዝሙር መዝሙር 104 ቁጥር 3 ላይ እናገኘዋለን። ተናጋሪው ቅዱስ ዳዊት ነው። ልበ አምላክ ቅዱስ ዳዊት የእግዚአብሔር ማደሪያው፣ የምክሩ መገለጫ አበጋዝ፣ የምስጢር ባለቤት፣ ትጉህ አባት፣ ነቢይ፣ አይናማ፣ ኃላፊያትን መጻያትን ለማየት የበቃ በእግዚአብሔር በሰውም ዘንድ የተወደደ አልጋውን በንባ የሚያርስ እንደ ባይታውያን ትጉህ ባለንባ፣ እንደ መነኮሳት ትጉህ፣ እንደ ነቢያት ነቢይ፣ እንደ መምህራን ሰባኪ፣ እንደ ነገሥታት ንጉሥ የነበረ ታላቅ አባት ነው። እርሱም እግዚአብሔርን ፈልገው ካገኙ ሰዎች አንዱና ዋናው ቅዱስ ዳዊት ነው እና እግዚአብሔርን የሚፈልግ ልብ ደስ ይበለው ብሎ ተናግሯል። ከላይ ሲጀምር መዝሙር 104 ቁጥር 1 ላይ ሃሌሉያ ግነዩ ለእግዚአብሔር ወፀውኡ ስሞ። ሃሌሉያ ማለት ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለዘላለማዊ መንግስቱ ለእግዚአብሔር ምስጋና ይሁን ማለት ነው። ሃሌሉያ ማለት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለእርሱ ምስጋና ይድረሰው ማለት ነው። ለእግዚአብሔር ምስጋና ይድረሰው ሃሌሉያ ማለት ይችን ቃል ማለዳ ማለዳ ሳይሉ መዋል አይገባም። ፈጣሪ እንዳለን የምንመሰክርባት ቃል ናት። ካህን ሆኖ ሃሌሉያ ዘላለም ሥላሴ እንዘን ዘከረ ሐሳባተ ሕጉ ወተዛዛቲሁ ለእግዚእ ነው አምላክን ወመድኃኒን ኢየሱስ ክርስቶስ ብሎ ሳያዘክር ቀኑን ሳይቆጥር ሳይቀምር እግዚአብሔርን ሳያመሰግን የሚውል ካህን ካህን አይባልም። አዘክሮ ቀኑን ቆጥሮ ይችን ቀን 7512 ቀን ሰኔ 24 ቀን ሌሊቱም ይህን ያህል ነው ብሎ ሳያዘክር የሚውል ሰው የእግዚአብሔር ምስጋና የበላ ነው እና ክርስቲያኖችም ቢሆኑ ሃሌሉያ ብለው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ሳያመሰግኑ መዋል የእግዚአብሔር ምስጋና መብላት ፈጣሪ መኖሩን መካድ ነው። ሰው ፈጣሪ መኖሩን የሚክደው እግዚአብሔር የለም ብሎ ሌላ የሃይማኖት ድርጅት ሲመሰርት አይደለም። ሳይጸልይ የሚውል ሰውም እግዚአብሔርን የካደ ነው። ሃሌሉያ ማለት ቅድመ ዓለም ለነበረ ዛሬም ላለ ከዓለም በኋላም ለሚኖር ለእግዚአብሔር ምስጋና ይድረሰው ማለት ከሆነ እንዲህ ሳይል የሚውል ሰው የእግዚአብሔርን ፈጣሪነቱን፣ መግቦትነቱን፣ አምጻእ ዓለማትነቱን፣ ዓለምን እንደሚያሳልፍ እዘዙን፣ ስልጣኑን፣ እበዩን፣ ጌትነቱን፣ ልልናውን፣ ባህሪውን ሁሉ የካደ ነው። አለመጸለይ እግዚአብሔርን ከመካድ ጋር እኩል ነው። ሳትጸልዩ ቤተክርስቲያን ሳትመጡ ብትሉ ለመንግስቱ አለመገዛት፣ የእግዚአብሔር ቤተ መንግስቱ ቤተ ክርስቲያን ናት። ንጉሥ በቤተ መንግስቱ ይነግሳል።
ለዙ በፈቀደ ጊዜ ከቤተ መንግስት ወጥቶ ይገለጣል ከቤተ መንግስቱ ግን ያሻው ሰው አይገባም እግዚአብሔር ግን ከቸርነቱ ብዛት የተነሳ ቤተ መንግስቱ ከመትሆን ከቤተ ክርስቲያን ታናሽ ታላቅ ክቡር ህሱር ሳይባል የተዋረደ የከበረ ሳይባል ነጭ ጥቁር ረጅም አጭር ወፍራም ቀጭን ሳንባል ባይለጸጋ ደሃ ጤነኛ በሽተኛ ሳንባል የተሾመ የተሻረ ሳንባል ሁላችንም በቤቱ መንገባ ዘንድ ፈቅዶልናል በእግዚአብሔር ቤተ መንግስት ከመቆም በላይ ክብር የለም ቤተ ክርስቲያን የሚቀሩ ሰዎች እግዚአብሔር መንግስት ይቃወማሉ ቤተ ክርስቲያን መተው እግዚአብሔር ሳያመሰግኑ የሚውሉ ሰዎች እግዚአብሔር እንጀትነቱን የካዱ ናቸውና ቅዱስ ዳዊት ሃሌሉያ ዓለማትን ለፈጠረ ፍጥረን ሳንለው ለፈጠረን ለእግዚአብሔር ምስጋና ይሁን ብሎ ይጀምራል ግነዩ ለእግዚአብሔር ወጸውዑ ስሙ እግዚአብሔርን ተገዙለት ግነዩ ለእግዚአብሔር ተገዙ ለእግዚአብሔር ስትገዙ ለሰው ከመገዛት ያድናችኋል ባሪያ አድርገው ከሚገዟችሁ እንደገር ቀጥቀጠው እንደሰማ አጥልጠው ከሚገዟችሁ ሰዎች ካስጨናቂ ገዢዎች መዳንን ከፈለጋችሁ ግነዩ ለእግዚአብሔር ተገዙ ሰው ለእግዚአብሔር ሲገዛ እሱን የሚገዛው የለም ሰው ለእግዚአብሔር አልገዛም ሲል ግን እሱን የሚገዙት ይበዛሉ ባርነት ይበዛል አስጨናቂ ይበዛል ቀማኛው ይበዛል የሌሊት ሰባሪው የቀን ወራሪ ይበዛል ከዚህ እንድትድኑ ግነዩ ለእግዚአብሔር በሌሊትም በመዓልትም ለእግዚአብሔር ተገዙለት ነጋ ለኪዳን መሸለ ቁርባን በሉ ሰውነታችሁን በስግደት በጸሎት በትጋት አስጨንቁት ትርምት ይኖራችሁ ህዳት ይኖራችሁ ትግስት ይኖራችሁ ሰውነታችሁን ግዙት ራሱን የሚገዛ ሰው ሀገር ከሚገዛ ሰው የበለጠ ነው ስለዚህ ለእግዚአብሔር ተገዙ ለእግዚአብሔር ከተገዛችሁ ገዥ የለባችሁ ለእግዚአብሔር ካልተገዛችሁ ግን ትንሽ ትልቁ ያስጨንቃችኋል ቁስል ታውቃላችሁ አይደል ቁስልን የልብስ በጣም የቆሰለን ቁስል የሰፋን ቁስል የጨርቅ ጫፍ ሁሉ ያደማዋል ያልቆሰለን ሰውነት ደግሞ እንኳን የጨርቅ ጫፍ ይቅርና ቀለል ያለ ጋሬጣ ቢግጠውም አይደማም የቆሰለው ግን በሆነ ባልሆነው ይደማል ኃጢአት ያቆሰለው ሰውነትም በሆነ ባልሆነው አስጨናቂዎች ይበዛሉ የሚወጉት የሚጠነቁሉት ይበዙበታል እንዲያ እንዳይሆን ለእግዚአብሔር ተገዙ ለዲያብሎስ መገዛት የመጣብን መቼ ነው ስትሉኝ ለእግዚአብሔር መገዛትን ያቆምነለት ነው እግዚአብሔር በለስን አትብሉ ብሎ ያዘዘው ለምንድን ነው ለኔ መገዛታችሁ የሚታወቀው ይችን እንጨት ስታከብሯት ነው ብሎ ነው ያችን እንጨት ለእግዚአብሔር ቆም ነገሩ አይደለችም ልግስናውንማ ምናውቀው እንኳን የዚያችን እንጨት ፍሬ ይቅርና ስጋውን ደሙን ሳይሳሳ በመስጠቱ ለጋስ አምላክ መሆኑን አውቀናል የሆነ ሆኖ ግን ተመልከቱ እግዚአብሔር ለሱ መገዛታችን ምልክትና ድንበር እንድትሆን ያችን እንጨት አትብሉ ብሎ አዘዘ ዛሬም ቢሆን እግዚአብሔር ያዘዛቸው ያቆማቸው እንጨቶች አሉ በለሶች ይችን አትንኩ ያለ ስርቆቱን ዝሙቱን ማጭበርበሩን ህገ እግዚአብሔርን አለመተላለፍን ድንበር አለማፍረስን እግዚአብሔር ያስቀመጠውን ድንበር የሚያፈርሱ ሰዎች አፍራሾቻቸው ይበዛሉ ሰውነታቸው በደዌ ይፈርሳል አንድነታቸው በመቅሰፍት ይበተናል ባስጨናቂ ገዢዎች ይበተናሉ ትዳራቸው ይለያል በሞት ይነጠቃል ልጆቻቸው እንደ እባብ ልጅ እንዳውሬ እባብ ልጅ ከተወለደ ጀምሮ አይተዋወቅም አባቱንም እናቱንም አያውቁም ከተፈጠፈጠ ጀምሮ በልቡ መሳብ ከጀመረ በኋላ በየራሱ ድንጋይ እየተሰማራ ሄዳል እናት አባታቸውን የማያከብሩ ልጆች በልተው የማይጠግሙ ተነግረው የማይሰው ታዝዘው የማይሰሩ እግዚአብሔርን የማያመልኩ ባምልኮት በእግዚአብሔር የሚያስፈርዱ አውሬ የሆኑ ልጆች የሚመጡት ለእግዚአብሔር መገዛታችን ስናቆም ነው ለእግዚአብሔር መገዛት አይሰልቻችሁ የማይሰለች ኑሮ እንዲኖራችሁ ከፈለጋችሁ ለእግዚአብሔር መገዛትን አትሰልቹ ትናንት ጸልያችሁ ዛሬ አትቅሩ ትናንት ስማችሁ ዛሬ አትቅሩ ቤተክርስቲያን ትናንት አስቀድሳችሁ ዛሬ አታስታጉሉ ትናንት ያስለመዳችኋት ጸሎት ዛሬ አታስታጉሏት ለእግዚአብሔር መገዛት ይናፍቃችሁ እንጂ አትሰልቹ እና ለእግዚአብሔር ተገዙለት ግነዩ ለእግዚአብሔር ተገዙ በሉስ ይውላችሁ ለማን ተገዙ አለ ከምን ሊያወጣን ነው ለእግዚአብሔር ተገዙ ከባርነት ያወጣችኋል ከገዥነት ያወጣችኋል ይሁን አሁን ኃጢአት እንዳለባችሁም ቢሆን ተመልከቱ
ኃጢያት ይያለባችሁም ቢሆን ለእግዚአብሔር ተገዙ። ከኃጢያታችሁ ባርነት ምራሱ የሚያወጣችሁ ራሱ ነው። ዘማውያን ብትሆኑ ቤተክርስቲያን ኑ። ብትሰርቁም ቤተክርስቲያን ኑ። ነፍሰ ገዳዮች ብትሆኑ ቤተክርስቲያን ኑ። ስትመጡ ወጽድቅኒ ታግዕዘክሙ ነጽቼ እግዚአብሔር ሆናለሁ አትበሉ። መታችሁ ተነጻላችሁ እንጂ ነጽታችሁ መምጣት አይቻላችሁም። ብቻውን ከኃጢያት መውጣት የሚቻለው የለም። እማይምጥ ጸዋይኩ ከእግዚኦ እያለ አቤቱ ከኃጢያት የጉድጓድ እጠራሃለሁ እያለ ከእግዚአብሔር ቤት እየመጡ እየጠሩ እየሰሩ መንጻት እየተገዙ መንጻት ነው እንጂ ነጽቼ ወደ እግዚአብሔር ቤት እሄዳለሁ፣ ነጽቼ አስቀድሳለሁ፣ ነጽቼ ኪዳን አደርሳለሁ ብንል ሰው አፈር ነውና አፈር መንሸራተቱ ሰው መሳቱ አይቀርምና በበደል ቁጥር ከእግዚአብሔር ቤት እንቀራለን። ሰይጣን አውቆ ወደ እግዚአብሔር ቤት እንዳንመጣ ከሚያደርግባቸው ምክንያቶች አንዱ ምንድን የሚያደርገው? እንዲሁ ነው ብትሄድ አታፍርም? እንዲሁ ነው ልታስቀድስ ነው? እንዲሁ ነች ልታስቀድስ ነው? እንዲሁ ናችሁ ከእግዚአብሔር ቤት ስትቆሙ አታፍሩ ብሎ እንዳንመጣ ያደርገናል። ድሮስ ቢሆን ባህር ሄዶ የሚታጠብ የቆሸሸ ነው እንጂ የነጻ ነው የሚያስፈልገው። መታጠብ የሚያስፈልገው ለቆሸሸ ነው። መብላት የሚያስፈልገው ለረሃበው ነው። መፈወስ የሚያስፈልገው ለታመመ ነው። ሁልጊዜ ሰው የያዘውን ኃጢአቱን ይዞ ወደ እግዚአብሔር ቤት ዕለት ዕለት የሚመጣተው መንጻት ይቻለዋል። ነጽቼ እመጣለሁ የሚል ሰው ግን ወጥቶ ይቀራል እንጂ አይመለስም። ወደ እግዚአብሔር ቤት እንድንመጣ የእግዚአብሔር የራሱ ቅዱስ ፈቃዱ ይሁንልን። ስለዚህ ቅዱስ ዳዊት ምን አለ? እግዚአብሔርን አገልግሉት፣ ወፀውዑ ስሞ፣ ስሙንም ጥሩት። ምን እያላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ስሙን መጥራትን አታስታውሉ። እግዚኦ መሐረነ ክርስቶስ ማለትን አታስታውሉ። መስሪያ ቤት ብትሆኑ፣ መንገድ ላይ ብትሆኑ፣ በንግድ ቦታ ብትሆኑ፣ የትም ቦታ ሁናችሁ የእግዚአብሔርን ስም መጥራትን አታስታውሉት። እግዚኦ መሐረነ አፋችሁን ገጥማችሁ ስብሰባ ውስጥ ብትሆኑ፣ ከጓደኞቻችሁ ጋር ብትሆኑ፣ ከጎረቤት ጋር ድግስ ማይበር ላይ ብትሆኑ፣ አፋችሁን ገጥማችሁ ወሬ በደመቀበት ቤት ብትሆኑ እግዚኦ መሐረነ ክርስቶስ ማለትን አታስታውሉ። አሁን የምነግራችሁ ነገር ላይሰማችሁ ይችላል፣ ምክንያቱም ልባችን በብዙ ነገር ደንዝዟል። ግን የሆነ ሆኖ የምነግራችሁን ነገር አስታውላችሁ ካደረጋችሁት የምትሰበኩት ከመከራ እንድትጠበቁበት ነው እንጂ ጠቅላላ እውቀት እንድትሸመድዱ አይደለም የሚነገራችሁ። የእግዚአብሔር ቃለ እግዚአብሔር መዳኛ እንጂ እውቀት መሰብሰብ አይደለም። እናንተን አዋቂዎች መረጃ ያላችሁ ሰዎች እንድትሆኑ አይደለም የምትሰበኩት፣ ከመከራ እንድትድኑ እንድትጠበቁበት የተነገራችሁን ሂዳችሁ እንድታደርጉት ነው። ምሳሌ አንድ ነገር ልንገራችሁ። ሁለት አይነ ስውራን ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያልፍ ሰሙና አቤቱ የዳዊት ልጅ ሆይ ማረን ብለው ለመኑት። ሌላ ምንም ጸሎት አልጸልዩም። አቤቱ የዳዊት ልጅ ሆይ ማረን ና ያሉ ዝም ብለው አንዳች ነገር ሌላ አልጨመሩበትም። ጌታ ዘወር አለ። ክርስቶስ ዘወር ብሎ እንዲያያቸው ያበቃቸው ጸሎት ምንድን ነው ቢባል 150 ዳዊት ደግመው ነው? አይደለም። ቅዳሴ ደግመው ነው? አይደለም። ወንጌል ደግመው ነው? አይደለም። ትንቢተ ነቢያትን ጸልየው ነው? አይደለም። ብዙ ስግደት ሰግደው ነው? አይደለም። ብዙ ጸሎት ጸልየው ነው? አይደለም። ሌሊቱን ሙሉ ተገትረው ሲጸልዩ አድረው ነው? አይደለም። ብዙ ምጽዋት መጽውተው ነው? አይደለም። መንነው ነው? አይደለም። ዝም ብለው የተናገሯት አንዲት ቃል ናት። ምን የምትል? አቤቱ የዳዊት ልጅ ሆይ ማረን። ጠማማ ልብ ያለው ሰው ከእግዚአብሔር ቤት እየተመላለሰ ሺህ ጸሎት ጸልዮን አይነጻም። ጠማማ በጥመት የሚማር፣ በጥመት የሚያስቀድስ፣ በጥመት ኪዳን የሚያደርስ፣ በጥመት ማይበር የሚጠጣ፣ በጥመት የሚቀድስ፣ በጥመት ማይሌት የሚቆም፣ በጥመት የሚኖር ጠማማ ልብ ያለው ሰው ሺህ ጊዜ ቢጸልይ አይሰማም። ግን በቅንነት የዳዊት ልጅ ሆይ ማረን ሲሉ ክርስቶስን ዘወር አደረጉት። ፊቱን ወደ እነሱ ዞር አደረገላቸው። ምን ትፈልጋላችሁ አላቸው። አቤቱ ዓይኖቻችን እንድታበራልን እንፈልጋለን አሉት። ይህ እንዲሆን ታምናላችሁ? ይህ ማድረግ እንዲቻለ ታምናላችሁ? አዎን እናምናለን። እንደ እምነታችሁ ይደረግላችሁ። ዓይናቸው ቦግ ብሎ በራላቸው። የዳዊት ልጅ ሆይ ማረን በምትል በአንዲት አረፍተ ነገር ዓይናቸው በርቶላቸዋል። የዳዊት ልጅ ሆይ ማረን በቤተ ክርስቲያን ዛሬ ምን ተብላ የምትጸለየው ጸሎት ናት?
እግዚኦ ማረነ ክርስቶስ ማለት ነው። እስቲ እግዚኦ ማረነ ክርስቶስ በሉ። እግዚኦ ማረነ ክርስቶስ አይን ያበራ ጸሎት ነው። የውራንን አይን ያበራ እምነት ኑሮን አንድ ቃል እና ይችን ቃል እውነቴን ነው ምነግራችሁ። ይችን ቃል ከሰማችሁባት ጊዜ ጀምራችሁ በወጣችሁበት በገባችሁበት ቦታ ሁሉ እግዚኦ ማረነ ክርስቶስን አታቋርጡ። በወጣችሁ አፋችሁን ገጥማችሁ መንገር ለመንገር ሰው ጅል እንዳይላችሁ አፋችሁን ሳትከፍቱ በልባችሁ እግዚኦ ማረነ ክርስቶስ ሳትቆጥሩ በእንተ ማርያም ማረነ ክርስቶስ ይሄ ቀን ሙሉ አይቋረጥም። ከንቅልፋችሁ በነቃችሁበት ጊዜ እንኳን ሙሉ ጸሎት መጸለይ ባይቻላችሁ ቢያንስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ በሉ። ቤት ሲቃጠል ብታዩት፣ እሳት ሲነድ ብታዩት፣ ሰው ሲደበደብ ብታዩት እግዚኦ ማረነ ክርስቶስ በሉ። ይጠብቃችኋል፣ ከመከራ ያድናችኋል። እገለግላለሁ ሲሉ መሞትም አለ። ሳትገለግሉ ብትሄዱ ደግሞ ይፈረድባችኋል፣ ሰው ሲጣላ እያያችሁ። ስለዚህ ከመከራው እናንተን ጨምሮ እንዲጠብቃችሁ እግዚኦ ማረነ ክርስቶስ ለማለት ስሙን ጥሩት፣ እግዚአብሔርን አገልግሉት። እንደገና ሳ ምናር ስሙን በየጊዜው ጥሩ፣ ወጸውቡ ስሞ እግዚአብሔርን አገልግሉት። በሉ እስኪ ስሙን ምን በሉት አለ። ስሙንም ሳታቋርጡ በማልትና በሌሊት የእግዚአብሔርን ስም ጥሩት። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ። የድሃ መሳሪያው ጩኸት ነው። የልጆችና የድሆች ዋና መሳሪያቸው ጩኸት ነው። ልጆች እናታቸውን የሚያሸንፉ አልቅሰው ነው። ሲርባቸው ሲጠማቸው መጥባት ሲፈልጉ እናታቸው እንድታቅፋቸው ሲፈልጉ የልጆች ማሸነፊያቸው ለቅሶ ነው። እኛም እግዚአብሔርን የምንጠራው በጩኸት ነው። ሌላ አቅም የሌለው ሰው ማልቀስ ነው። አቅም እንደሌለን ታውቃላችሁ። አቅመ ቢስ መሆናችን የምታውቁት እኮ ራሳችን አሸንፈን ኃጢአት ማቆም በማቃቱ ነው። ስንት ኃጢአት ማቆም እየፈለግን ማቆም አልቻለም። አቅመ ቢስ መሆናችን በዚህ ይታወቃል። ድሃ ሰው ደግሞ መጮህ አለበት። ድህነትም እያለብን፣ ረሃብ እያለብን፣ በሽታ እያለብን፣ ጥም እያለብን በዚያው ላይ ደግሞ ትቢተኛ ሆነን አንጮህም ካልን ዋጋ የለንም እና በማልትና በሌሊት ወጸውዑ ስሞ ለእግዚአብሔር ተገዙ ስሙንም አገል ጥሩት ያለው ለዚህ ነው። ስሙን ጠርተን እንድንድን እግዚአብሔር ይርዳን። እንደምታውቁት ሰጎን የምትባል ወፍ አለች፣ ታውቋታላችሁ። እርሷ ጫጩት ትጥላለች፣ እንቁላል ትፈጠፍጣለች። እንቁላል በፈጠፈጠች ጊዜ ፊቷን አዙራ ሁልጊዜ እንቁላሉን ትመለከታለች። ስትመለከት ትቆይና እንቁላሉን ትመለከተዋለች። አይኗን ዘወር ካደረገች እንቁላሉ ይበላሻል። ሁልጊዜ 40 ቀን ሙሉ አይኗን ዘወር ሳታደርግ እንቁላሉን ትመለከተዋለች። ጥሬ ልትለቅም በሄደች ጊዜ ወንዱን ሰጎን ትተካዋለች እንዲመለከትላት። በአይን ካልታየ ይበላሻል። 40 ቀን ሲሞላ ጫጭቶቹ ከእንቁላሉ ውስጥ ሆነው አካል ተሰርቶላቸው ድምፅ ያሰማሉ፣ ለእናታቸው ይንጫጫሉ። ቅርፍቱን ቀፍቅፋ አስወግዳ ጫጭቶቹን ትፈለፍላቸዋለች። ድምፅ ሲያሰሟት ከውስጥ ሆነው አለን እዚህ አካላችን ተሰርቷል አውጭን ማለታቸው ነው። ይህንን አባቶቻችን እዚህ የቤተክርስቲያኑ ጉልላት ላይ አለ። እስኪ ውቱላችሁ፣ እንቁላል እንቁላል የሚመስል ነገር የለም የለም አለ። እሱ የሰጎን እንቁላል ነው። ታዲያ ተመልከቱ፣ እንቁላል ጫጩት የተባል ክርስቲያኖች ነን። ለምን ከቤተክርስቲያኑ ጉልላት ላይ እነዚህ እንደተቀመጡ እንድታስተውሉ ነው። በዚያው ጫጩት የተባል እኛ ነን። የእንቁላል ቅርፊት የተባለ ኃጢአት ነው። ከውስጥ ሆኖ ድምፅ ማሰማት የተባለ ተመልከቱ፣ በማልትና በሌሊት ትክ ብላ የምታየን እናታችን የተባለች ማን ነው? ስላሴ ነው። በአርባ ቀን በሰማንያ ቀን ከአብራ ከመንፈስ ቅዱስ በጥምቀት ስለወለደን ስላሴ አንቺ ትባላለች፣ በእናት ትመሰላለች። አባታችን ስለሆነ አንተ እንለዋለን። አዲያ ተመልከቱ፣ ትክ ብላ አይኗን እንደማትመልስ እግዚአብሔር ከእኛ አይኑን ቢመልስ በማልት ተቀስፈን በሌሊትም ጠፍተን እናድር ነበረ። የእግዚአብሔር ጥበቃው ግን በሌሊትና በማልት አይለይም። አዲያ ጫጭቶቹ እንዲወጡ ቅርፍቱ አያስወጣቸውም እናታቸው ካላስወጣቻቸው በስተቀር። እንድታስወጣቻቸው ይጮሃሉ። ሰውም ከኃጢአት አውጣኝ ብሎ መጸለይ አለበት። አብላኝ አጠጣኝ ብሎ ከመጸለይ በላይ፣ ከመከራ ጠብቀኝ፣ ከስራት አስፈታኝ፣ ከድህነት አድነኝ ብሎ ከመጸለይ በላይ ከኃጢአት አውጣኝ። ወትመውቱ በኃጢአትክሙ፣ በኃጢአታችሁ ትሞታላችሁ። ለሰው
የራሱን ይሃል ሰይጣን እንኳን ጣላቱ አይደለም ለሰው ዋና ጣላቱ ራሱ የሚሰራው ኃጢያቱ ነው እና ከኃጢያቴ አውጣኝ ብሎ መጸለይ ይገባል ሰውን የሚገለው እንቢተኝነቱ እልከኝነቱና ኃጢያቱ ስለሆነ ማለት ነው እና እቺ የምታስቀምጥበት እቺ ሰጎን እንቁላል የተቀመጠችበት ሁሉ ጊዜ ትክ ብሎ ለሚያያችሁ ለአምላካችሁ ንሳ እየገባችሁ ድምጻችሁን አሰሙ ድምጽ ማሰማት የተባለው ንሳ መግባት ነው ከኃጢያቴ አውጣኝ ማለት ነው ንሳ ለመግባት ግን ትቢት ነው ጫጭቶቹ ካልጮሁ እናቲቱ እንደማታወጣቸው ሁሉ እኛም ካልጮህን እግዚአብሔርን በጸሎት ካልጠራ ነው በንሳ ካልጠራ ነው ከኃጢያታችን መውጣት አንችልም ከኃጢያታችን ካልወጣን ቅርፍቱ አፍኖ እንደሚገላቸው ሁሉ በኃጢያታችን ታፍነን እንሞታለን ዛሬም በመከራ ላይ መከራ አገር እየታወከ ነው እየሰማችሁ ነው አገር እየተበጠበጠ በሽታ መጣ እግዚአብሔር የሰማ የለም ንሳ ያዙ እንባላል ንሳ ግቡ ንሳ አባት ያዙ እንባላል አይሰማም ሰው ስብከቱንም ለምዶታል የበሰበሰ ዝናብ አይፈራም እንደሚባለው መሰበክ ብቻ ነው ወይ መሰበክ አይፈልግም ወይ የሰባም የተሰበከ የሚቀመጥ ብቻ ነው ንሳ አባት የሌላችሁ ያዙ ተብሎ አይሰማም ሰምቶ ይሄዳል የያዛችሁ ንሳ አባቷ ለንሳ አባታችሁ ተናዘዙ ምናዘዝ የለም እግዚአብሔር በሽታ መጣ አልሰማንም ቤተ ክርስቲያን ተዘጋች አልሰማንም አሁን ደግሞ ሰው እየሞተ ነው አንሰማም ስንሞት እንሰማለን እንግዲህ ዛሬ ካልሰማን ስለዚህ እባካችሁን ወጸውዑ ስሙ እግዚአብሔርን በሕግ ባምልኮ ጸንታችሁ ኑሩት ማለዳ በኪዳን ጥሩት ማታ በቅዳሴ ጥሩት ሌሊት በጸሎት ጥሩት ጸሎታችሁን አታቋርጡ አቅም የለኝም ካላችሁ ጸልዩ አቅም አለኝ ካላችሁ ደግሞ አቅማችሁ ሲያድን ይታያል አልሆነልንም አይታችኋል በብዙ ነገር አቅመቢስ መሆናችሁን ካመናችሁ ግነዩ ለእግዚአብሔር ወጸውዑ ስሙ በሕግ ባምልኮ ጸንታችሁ እግዚአብሔርን ጥሩት እግዚአብሔርን ጠርተን እንዲደርስልን ቅዱስ ፈቃዱ ይሁንልን እዚያ ቀጥሎ ምን አለ ወንግርዎሙ ለአሕዛብ ምግባሮ ለእግዚአብሔር ለአሕዛብ ሃይማኖት ለሌላቸው ነገር ሰዎች እግዚአብሔር ያደረገውን ንገሯቸው ሃይማኖታችሁ እውነት መሆኑ በምን ይታወቃል ለሚሏችሁ አይ ሃይማኖታችንማ እውነት በመሆኑ መሆኑን አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው እኛ በልብነት በቃልነት በስንፋስነት የምትኖር ነፍስ አለች ግን አንዲት ናት አብ ወልድ መንፈስ ቅዱስም አብ ልብ ወልድ ቃል መንፈስ ቅዱስ ስንፋስ ናቸው ግን አንድ እግዚአብሔር ናቸው ተፈጥሯችን ወንግርዎሙ ለአሕዛብ ምግባሮ እግዚአብሔር ጌታ እንደሆነ በተፈጥሯችሁ ንገሯቸው ነፍስና ስጋ አለን ነገር ግን አንድ ሰው እንጂ ሁለት ሰው አንባልም ክርስቶስ ስጋን ለብሷል ከስጋና ከቃል የተዋሃደ ቃል ስጋን ተዋህዶ የተገለጠ ነው ከሁለት ባህሪ አንድ ባህሪ ነው ግን ክርስቶስ ሁለት ሰው አይባልም ወንግርዎሙ ለአሕዛብ ምግባሮ የክርስቶስን ጌትነቱን በነፍሳችሁ በስጋችሁ ንገሯቸው በተፈጥሯችሁ አስረዷቸው እየሰማችሁ ነው ለአሕዛብም የእግዚአብሔርን ሥራ ተናገሩ ማለት ምን ማለት ነው ተፈጥሯችሁን ለእግዚአብሔር ማስረጃ አድርጋችሁ አቅርቧቸው አቅርቡላቸው እግዚአብሔርማ አለ በሏቸው አምላክ ተሰቅሎ አድኗል ብላችሁ ንገሯቸው ተሰቅሎ አድኗል ስትሏቸው ማያምኗችሁ ከሆነ ወንግርዎሙ ለአሕዛብ ምግባሮ ተሰቅሎ ማዳኑን በምን ታውቃላችሁ ሲሏችሁ ተሰቅዬ አድናችኋለሁ ሲልማ እኛን በመስቀል አምሳል ፈጥሮናል ብላችሁ በተፈጥሮ ንገሯችሁ ያያችሁት ነው አይደለም ሰው ከግር ጥፍሩ እስከ ራስ ጠጉሩ ቋሚ አለው እጁ ግራጁና ቀኝ እጁ የተጋደመ ነው ስለዚህ ከራሳችን እስከ ግራችን ያለው የመስቀሉን ቋሚውን ይመስላል እጃችን ስንዘረጋው ደግሞ አግዳሚውን ይመስላል ሰው እንዲህ ብሎ መፈጠሩ በመስቀል እንደሚድን ትንቢት ነው ስለዚህ መጽሐፍ ቅዱስ እንኳን ባይኖር መጽሐፍ ቅዱስ እንኳን ቢቃጠል ባይኖር እንኳን እግዚአብሔር ይሄንን አያምጣብን እንጂ መጽሐፍ ቅዱስ ለማይቀበሉ ሰዎች ራሱ ሰው ማስረጃ ሆኖ ይቀርባል ምንድነው ማስረጃችን ሰው በሉ እስኪ ንገሩኝ እንጂ ወንግርዎሙ ለአሕዛብ ምግባሮ ለእግዚአብሔር ለአሕዛብ ሃይማኖት ለሌላቸው ክርስትና ለሚክዱ በክርስትና ለሚሳለቁ ሰዎች እግዚአብሔርማ እንዲያርጎ የፈጠረ ነው በተፈጥሯችን ወቁት አብ ወልድ መንፈስ ቅዱስ ሶስት ነው እንዴት አንድ እግዚአብሔር ይሆናል ሲሏችሁ ወንግርዎሙ አሕዛብ ምግባሮ ስራውን አንስታችሁ ንገሯቸው ፀሐይ ብርሃን አላት ሙቀት አላት
ክበባላት ሶስት ጻያት ትባልም አብ ወልድ መንፈስ ቅዱስ ሶስት አምላክ አይባሉ ብላችሁ ወደ ግርጎሙ ላይዛ ምግባሮ ስራውን አንስታችሁ ለእግዚአብሔር ጌትነቱን አስረዱበት። ባህር ባህር ስፋት አለው ሁከት አለው እርጥበት አለው ሁከት አለው ይናወጣል እርጥበት አለው ይረጥባል። ከዚያ ተመልከቱ ሁከት እርጥበት ስፋት አለው ሶስት ባህር አይባልም አብ ወልድ መንፈስ ቅዱስ ሶስት እግዚአብሔር አይባሉም ብላችሁ በባህር መስላችሁ አስረዱ በነፍሳችሁ መስላችሁ አስረዱ። የኔ ነፍስ ታስባለች ልብ ናት። የኔ ነፍስ ትናገራለች ቃል ናት። የኔ ነፍስ አትሞትም ህያዊት ናት። በልብነቷ አብን በቃልነቷ ወልድን በስትንፋስነቷ መንፈስ ቅዱስን ትመስላለች ብላችሁ በተፈጥሯችሁ ሃይማኖታችሁን መስከሩ። መጽሐፍ መጥቀስ ባይቻላችሁ ዘፍጥረት ዘራእይ ብላችሁ ዘጸአት ወንጌል ቀሌምንጦስ ድድስቅልያ ሃይማኖተ አበው ብላችሁ ድጓ ብላችሁ ጠቅሳችሁ ማስረዳት ባይቻላችሁ በተፈጥሯችሁ ሃይማኖታችሁን መስክሩ። እግዚአብሔርማ እንዲህ ያደረገ ነው ብላችሁ መስክሩ። እግዚአብሔር ተወልዶ አድኖናል ብላችሁ መስክሩ። አትፈሩ። አምላክ ከተወለደማ ሰማይ ከሰማይ መንግስቱ እንዴት ብሎ ወረደ ይባላል? ሰማይን ለማን ጥሎት ብለው ሲጠይቋችሁ የፀሐይ ብርሃን ከምድር ላይ ሲያበራ ከሰማይ ወርዶ ሰማይ ለቆ መጥቶ ነውን ብላችሁ ፀሐይን አይታችሁ ተፈጥሯችሁን አስረዱ። በድንግልና ወልደዋለች ብላችሁ አስረዱ። እንዴት ሆኖ ይሆናል ስትሉ ድንግልና ሳይሰበር እንዴት ይወለዳል ካላችሁ ግንባራችን ሳይቀደድ ላባችን ይወጣል እንዴት ነው ብላችሁ አስረዱ። እንዴት በድንግልና ወለደችው ሲሏችሁ አይናችን ውስጥ አይናችን በመስታወት ፊታችን በመስታወት ስንመለከት መስታወቱ ሳይሰበር ፊታችን ከመስታወቱ ውስጥ ይታያል። ድንግልናዋ ሳይሻርም እንዲህ አርጋ ወለደችው ብላችሁ በተፈጥሯችሁ ሃይማኖታችሁን መስክሩ። ወንግርዎሙ ላይዛ ምግባሮ እግዚአብሔር እንዲህ አድርጓል ብሏችሁ ንገሯቸው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር መኖሩን ባይ መጽሐፍ ባይኖር ከባዶ በቆሎ ከአንዲት ፍሬ በቆሎ አገዳን ያወጣ ቀጠልን ያወጣ 50 ስሳ ፍሬ እንድታፈራ ያደረገ ማን ነው ብላችሁ እግዚአብሔር መኖሩን መስክሩ። ከናተ ማህፀን ካባተ ወገብ ዘር ከናተ ወገብ ማህፀን ደም ተከፍሎ በእናተ ማህፀን ውሃ ብጥብጥ ውሃ የነበርከውን አርግቶ አካል በጅማት ባጥንት በስር አጥንቶ የፈጠረ ማን ነው ብላችሁ በተፈጥሯችሁ እግዚአብሔርን አስረዱ። ምድርን በውሃ ላይ ያጸናት ማን ነው ብላችሁ አስረዱ። ዘረበው ለሰማይ ከመቀመር ይሄ ጠፈር ያለ ምሰሶ ያለ ጅማት ያለ ችካል ያለ መገተሪያ ያለ መወጠሪያ ያለ ገመድ እንዴት ብሎ ቆመ ብላችሁ እግዚአብሔር መኖሩን አስረዱ። ወንግርዎሙ ላይዛ ምግባሮ ደመናትን የሚያመላልሳቸው ማን ነው ብላችሁ መስክሩ። ከቃሉ ጋር ናችሁ። ሰብሑ ወዘምሩ ለወቱ እንዲህ ያለውን አምላክም አመስግኑት። ከማህፀን የፈጠራችሁን ካለመኖር ወደ መኖር አምጥቶ የፈጠራችሁን ፍጥረት ሳትሉት የፈጠራችሁን ባሪያው በአምሳሉ የፈጠራችሁን በፍጥረት ላይ ያሰለጠናችሁን ተወልዶ ያዳናችሁን ከባርነት ያወጣችሁን ከጨለማ ወደ ብርሃን ከሞት ወደ ህይወት ከሲኦል ወደ ገነት ከባርነት ወደ ክብር ላወጣችሁ በልጅነት ላከበራችሁ ብርሃን ላለበሳችሁ ስጋውን ላበላችሁ ደሙን ላጠጣችሁ ከአገር መርጦ ገነትን ከእናት መርጦ እናቱን ከሃይማኖት መርጦ የቀናውን ኦርቶዶክስ ተዋህዶ ሃይማኖትን ከጠባቂ መርጦ መላእክትን ከምግብ መርጦ ስጋውን ደሙን ከጫማ መርጦ ወንጌልን ከጋሻ መርጦ መስቀልን የሰጣችሁን አምላክ ሰብሑ ወዘምሩ ለወቱ እንዲያርጋችሁ ዘምሩለት። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተሰቦች ሰይጣንን የምናሸንፍበት አንዱ ዋናው ነገር ምንድነው? እግዚአብሔር ይመስገን። እስቲ እግዚአብሔር ይመስገን በሉ። እግዚአብሔር ደግማችሁ በሉ። ሰው ሲሞት ስታዩ እግዚአብሔር ይመስገን በሉ በሉ። መከራ ሲመጣን ሲርበን ስንሰደብም እንዴው እንዲበሉ አጋንንት ይቃጠላሉ። አዛኝን ምሬን ነው። ሰው ሲሰድባችሁ አንተ ክፉ አንተ ማትረባ እናንተ ማትረው ሲላችሁ እግዚአብሔር ይመስገን በሉ ዝምላችሁ። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን እንደማለት ያለ ጠባቂ የለም። በየትም ቦታ ስትሄዱ በየትም ቦታ በችግራችሁ በየትኛውም ቦታ እግዚአብሔር ይመስገን ካላችሁ የሚነካችሁ ነገር የለም። ምክንያቱም ተመልከቱ ለምን ይሄንን ሁሉ ይሄ ሰማይ እንዳይጫነን የተጠበቀ
ከናታችን ማይፀን ዳንወት የጠበቀን እንድንወለድም ያደረገን እንድንፈጠርም ያደረገን አስመስሎም የፈጠረን አይጥ አህያ ጅብ ዶሮ እባብ ማን ኮንችል ነበር አስመስሎ ሰው አርጎ የፈጠረን ከባርነት ተገስቶ ተሰቅሎ ያዳነን ስጋውን ደሙን ለሰጠን እግዚአብሔር ይመስገን። እስቲ ወሎ ደግማችሁ ምን አላችሁኝ? እንዲህ ብላችሁ እግዚአብሔርን አመስግኑ። አማራሪ አትሁኑ። አመስጋኝ ስትሆኑ ሰይጣንን ታሸንፋላችሁ። ሰይጣን የሚሸነፈው በማመስገን እንጂ በማማረር አይደለም። እግዚአብሔር የምስ ቸግሮትም መከራ ላይ በመከራ ላይ መከራ ተደራርቦበትም እግዚአብሔር ይመስገን የሚል ሰው ሰይጣንን ያሸንፈዋል። እዮብ አለው ልጆቹን ሀብቱን ፈጀበት የዮብን ሀብቱን ገድ አጠፋ። እግዚአብሔር እንዲያማርር እኮ ነው። ሀብቱን አማርሮ ሀብቱን ውልጭ አድርጎ እዮብ እኮ ይገርማል። 40 በቀን 40 40 መስዋዕት የሚያቀርብ ባለጸጋ ነበር። ሀብቱን ጨርሶ ጨርፎበት አደረ። እንዲያማርር ነው። ከዚያ ምን አለ? እግዚአብሔር ወሃበ ወእግዚአብሔር ነሳ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ይመስገን አለ። እግዚአብሔር ሰጠ በሉ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን በሉ። አግኝታችሁ ብታጡ ምን ትላላችሁ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ከዚያ በኋላሳ እግዚአብሔር ይመስገን አለ። በኋላ ደግሞ ተመልከቱ፣ በበነጋው ደግሞ ልጆቹን ፈጀበት። ልጆቹን ሲፈጅበት እግዚአብሔር ወሃበ ወእግዚአብሔር ነሳ። እግዚአብሔር ይትባረክ፣ እግዚአብሔር ይትባረክ። እግዚአብሔር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን። እስኪ ወል እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ማን ይመስገን? እግዚአብሔር ይመስገን አለ። ኋላ ሰይጣን ጸጉሩን የተላጨ ሰው መስሎ ልቅሶ የሚደርሰው መጥቶ እዮብ አይ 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 ይሄ ሁሉ መከራ ደረሰብህ፣ ድሮ ሀብትህ አለቀ። ሰው መስሎ እኮ ድሮ ሀብትህ አለቀብህ፣ በዚያ ደግሞ አመሰገን ግዶ አንተስ ጥሩ ነበር፣ እግዚአብሔር እንደው ጨፈጨፈ እንጂ እናቴ ደግሞ ልጆችን ይፍጅብሃል። እግዚአብሔር ወሃበ ወእግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ልጆችንስ እኔ ፈጥሬያቸዋለሁ። የፈጠራቸው ራሱ የእሱ ነበሩ፣ ወደ እሱ ወሰዳቸው። እሱ ፈጠረ፣ እሱ ገደለ፣ እሱ ህይወት ሰጠ፣ እሱ በሞት አሳለፈ። የእሱ ገንዘቦች እኮ ናቸው። እኔ ለልጆች አይን ሰጠው፣ እኔ ለልጆች ጆሮ ሰጠው፣ እኔ ለልጆች እግር ሰጠው፣ እኔ ለልጆች ነፍስ ሰጠው፣ እኔ ለልጆች ልብ ሰጠው። እግዚአብሔር ወሃበ ወእግዚአብሔር ነሳ አለው። እግዚአብሔር ሰጠ በሉ፣ እግዚአብሔር ነሳ፣ ማን ይመስገን? እግዚአብሔር ይመስገን። ኋላ ደግሞ ምን አደረገው? ሰውነቱን በቁስል አነደደው። ሰውነቱን በቁስል አነደደው፣ ትል ገነፈለበት። በሀብቱ ሰዎች ይጠይቁት የነበረው ሰው ሁሉ ይሰግድለት የነበረው አልፎ ሲሄድ ድሆች ይንቀጠቀጡለት የነበረው እዮብ ቤቱ በቁስሉ ሽታ ሲናወጽ ሚስቱ እንኳን እየከረፋት ከውጭ እየወጣች መቀመጥ ጀመረች። የዚህ ጊዜ ምን አለ? እግዚአብሔር ወሃበ ወእግዚአብሔር ነሳ፣ እግዚአብሔር ይሴባ። ተመልከቱ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመሰገናል። እግዚአብሔር ሰጠ በሉ። አቤት! እስቲ ሲደርስ እናያለን። አይድረስብን ግን፣ ሲደርስ ነው ዋናው ነገር። አይናችን ስናጣ፣ እጃችን ስናጣ፣ እግራችን ሲናጣ፣ የዚያን ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን አለ። ኋላ ሚስቱ ምን አለችው? አይ አንተ ሰው እስከ መቼ ድረስ ነው እግዚአብሔርን የማትሰድበው አለችው። ባርኮ ወሙት፣ እግዚአብሔርን ስደበውና ሙት አለችው። እንደው ይገርማል እኮ አንደኛ ተመልከቱ፣ እግዚአብሔር ለምን ይሰደባል? ቢያምስ ቢሆን የአካል ባለቤት እሱ ነው። ሁለተኛ እንዲሁ እግዚአብሔር እንኳን ጥፋተኛ ያላደለውን ቢሆንስ እንኳን ነው እንኳን ቢባል አይደለም፣ ሆኖ የማያውቁን ለዘላለም አይሆንም። ቢሆንስ እግዚአብሔርን መሳደብ የማይፈውስ ከሆነ መሳደብ ምን ያደርጋል? ስለዚህ ምን አደረገ? እግዚአብሔርን ስደብና ሙት አለችው። ትሎቹ ሰውነቱን የሚበሉት ትሎቹ ጠብ እያሉ እየገነፈሉ ሲወድቁ፣ ኑ እግዚአብሔር የሰጣችሁን ጸጋ ጥላችሁ ወዴት ትሄዳላችሁ እያለ ትሎቹን እየለቀመ ከቆስሉ ላይ ያስቀምጣቸው ነበረ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። በኋላ ትዕግስቱን አየ፣ ትዕግስቱን አየ፣ አመሰገነ። ሚስቱንም ይህንን ነገር አንቺ ሴት ከሰነፎች እንዳንዷ ነሽ፣ እግዚአብሔርን
በደስታችን ጊዜ እንዳመሰገን ነው በመከራችን ጊዜ ማመስገን የለብንም አለ ሰይጣን በጉልማሳ ተመስሎ ከኔ ጋር የጌታ አደሪ ከኔ ጋር ተጋብተሽ ብትኖሪ በደስታ ትኖሪያለሽ የቁስሉ ሽታ ማትጪው እንግዲህ እስከመቼ ድረስ ይሄን ያህል አመት አስተማምሽው አላት የውላችሁ ሰይጣን አንዱ ክፋቱ ሰው ያስተማማችሁ ከመትኖሩበት እንድትሰለቹ ያደርጋችኋል ባላችሁን አምስት አመት አስተማማችሁ ያስተማማችሁ ትኖራላችሁ ሚስቶቻችሁን ያስተማማችሁ ትኖራላችሁ እንድትሰለቹ ያደርጋችኋል እንግዲህ እስከመቼ ድረስ ነው አንዲቱን ቢጽህን አንዲቱን ቢጽ ባልንጀራሽ አንዱን ባልንጀራሽ ይዘሽኑን ይዘኑር እንጂ እስከመቼ በዚህ ትሰቃያለህ ለፋ ይሆናል ብለ በየጠበሉ ዞርክ ይላላውቁ ሐራ እንዲስ ይተመልከቱ እንዲስ ይላል አይኔ እንግዲህ አንተም እግዚአብሔር ይሁን እኔም ለህር ነው ይዮም ሰው አንድ ሰው አገባሻለሁ ብሎኛል አለችው አይ ለሁሉም ለሁሉም እቺን ቀለበት ይዘሽ እጂ ብሎ ቀለበት ሰጣት ያቺን ቀለበት ይዛስተል ሰይጣን ካላጥቶ አይ ሷን አስቀምጠሻት ነይ እኔ ያማረ ያማረ ወርቅና አንቁ ሞልቶኛል የሱን የዳሁን በቁስል የተሰቃየውን የዳሁን ቀለበት ለምን አመጣሽበት ታይለት ለሱ አላዛኝ መስሎ አይ እንስትቻል መጣም ስትለው ተቃጥሎ በእንዶ ጠፋ ይለ ቀለበት የተባለ ሃይማኖት ነው ለጥቂት እኮ ነው ታግሳ ታግሳ ዋጋ በመታገኝበት ጊዜ ሰይጣን አስኮብሎ ለዲዮስዳት ነበር ያን ያህል አስተማማስተማ አስተማማቹ አስተማማቹ ጦራቹ ጦራቹ እናት አባቶቻችሁን ጦራቹ ጦራቹ በሰለቻችሁበት ጊዜ ዋጋ መታገኙበት ሊሆን ይችላል አትሰልቹ ኋላ መጨረሻ ላይ እግዚአብሔር በደመና ተገለጠለት ለኢዮብ ተገለጠለት ኢዮብ ሂድና ከዮርዳኖስ ታጠብ አለው ጌታዬ መታጠቡን ስታጠባለሁ አዲያ ግን እኔ ከስታጠብ ከኔ የኔን ቁስል የሚመገቡት ልጆች ይረግፋሉ ሊሞቱ አይደል ምንስ ይበላሉ አለ ለትሎቹ ተጨንቆ ነው እግዚአብሔርም እኔ መግባቸዋለሁ የፈጠርኳቸው እኔ ነኝ ታጠብ አለ ኢዮብ ቁስሉ እርግፍ ብሎ ጠፋለት ተፈወሰ ተመልከቱ እግዚአብሔርን የሚፈልግ ልብ ደስ ይበለው በሉ እንጂ እግዚአብሔርን የሚፈልግ ልብ ምን ይበለው ደስ ይበለው እግዚአብሔርን የሚፈልግ ልብ ደስ ይበለው ርወትም ጠምጦትም ቆስሎም ተቸግሮም ታስሮም ተሰዶም ተንቆ ተሰዶም ተዋርዶም እግዚአብሔርን ባለበት ሁሉ የሚፈልገው ልብ ደስ ይበለው አንድ ቀን እግዚአብሔር ደስ ይለዋል እሱም ወደ እግዚአብሔር ወተጸንኡ እግዚአብሔርን ፈልጉት ያጸናቸዋል ያበረታቸዋል በቁስል ማይበር ሳይል ተበገረው ኢዮብ በደመና ተገለጠና ፈወሰው ልጆቹንም እጥፍ አድርጎ እንደገና ሌላ ልጅ ሰጠው ቀድሞ ምንድን ነበር ያለ ያየነውን ብናጣ ያላየነውን ይሰጣልና እግዚአብሔር ይመስገን እስኪ በሉ ያየነውን ብናጣ በሉ ያላየነውን ይሰጣልና ማን ይመስገን እግዚአብሔር ይመስገን ያየውን አካሉን ቢያጣው ቢቆስል ያላየውን አዲስ አካል እንዲያወናለው ብሎ አስባል እንዴ ሰጠው ያያቸው ልጆቹ ቢሞቱ ቀድሞ ከነበሩት ልጆች ኢዮብ ሌላ ልጆችን እግዚአብሔር እጥፍ አርጎ ጨመረለት በእድሜው ላይ እጥፍ ጨመረለት ግመሎቹ 7000 የነበሩት 14000 ሆኑለት በቅሎቹ እጥፍ ሆኑለት እጥፍ ኑሮ ኖረ እግዚአብሔር በመከራ ታግሰን አመስግነ ነው እጥፍ ኑሮ እንዲሰጠን ቅዱስ ፈቃድ ይሁንልን ይሄ እቺ ደመና ማናት እመቤታችንና ስብሐት ለኪ ማርያም ለኢዮብ ደመናሁ ኢላታላ ባዮን ይዘጋስቻል የኢዮብ ደመናው ማርያም ሆይ ምስጋና ይገባሻል ኢዮብን በደመና ተገልጦ ከቁስሉ እንደፈወሰው እግዚአብሔር ከደመናችን ከድንግል ማርያም ተገልጦ ቁስለ ኃጢያታችን ፈውሶናልና ኃጢያታችን ይፈውሰን እግዚአብሔር አሜን ባሉ እግዚአብሔር እንዲያርጋችሁ ሰብቱ ወዘምሩ ለቱ ወንግርዎም ለሃይዛ ምግባሩ ወተዘከሩ ምግባሩ መንክሮ ብቁ ስራውን ሁሉ አስቡት አለና መጨረሻ ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው እስኪ በሉ አንድ ጊዜ ሁላችሁ እግዚአብሔርን የሚፈልግ ልብ ምን ይበለው ደስ ይበለው በምንድን ነው የምንፈልገው ይሄን ብቻ ልንገራችሁና ትምህርቴን ጨርሳለሁ አሁን እንግዲህ እግዚአብሔርን መፈለግ ትልቅ ሀብት ነው ብያችኋለሁ ቤተክርስቲያን ስትመጡ ጤና ስጠይ ብላችሁ አትምጡ እኔ እውነቴን ነው ሀብት ስጠይ ብላችሁ አትምጡ እግዚአብሔር ሆይ አንተን እፈልጋለሁ ብላችሁ ነው ዝም ብላችሁ መጀመሪያ እሱ ይራባችሁ እሱ ይጥማችሁ እግዚአብሔር የሚርበው ሰው የታደለ ነው አንድ ሰው ይላል ዮሐንስ አፈወርቅ
ከራበው ጤነኛ ነው ይላል። እስቲ ከራበው ጤነኛ ነው ወሎ? ከራበው ምን ብሏል ማለት ነው? አሞታል ማለት ነው። የታመመ ሰው ቆሎ እንስጥ? አይ አልበላም። ቂጣ እንስጥ? አልበላም። እንጀራ እንስጥ? አንበላም። ስለዚህ ተመልከቱ፣ ከራበ አሞታል ማለት ነው። ከራበው ጤነኛ ነው። እግዚአብሔር የሚርበው ሰውም የነፍስ ጤነኛ ነው። እግዚአብሔር የሚርበው ሰው አቤቱ ጌታ ሆይ ፊትህን የሚያዩ ሰዎች የታደሉ ናቸው። በባለሟልነት በፊትህ የሚቆሙ የታደሉ ናቸው። አንተን ያገኙ ንዑዳን ክቡራን ናቸው። ቃልህን የሚሰሙ የታደሉ ናቸው። በቤትህ የሚኖሩ ተመልከቱ፣ ምንድን ነው የሚለው? ተመልከቱ፣ ከቃሉ ጋር ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን አድያል ቅዱስ ዳዊት ብዙሃን እለ ይነብሩ ውስተ ቤትከ ወለዓለመ ዓለም ይሴብሑከ። አቤቱ የኃያላን አምላክ ሕያው እግዚአብሔር በቤትህ የሚኖሩ ሰዎች ምንኛ ያማሩ የተወደዱ ናቸው። በቤተ መንግስት የተተከለ አትክልት የሚያምር ከሆነ በአንተ ቤተ መንግስት በቤተ ክርስቲያን ተተክለው የሚኖሩ ምንኛ ያማሩ ናቸው። የኃያላን አምላክ ሕያው እግዚአብሔር ቤተ ድንግል ማርያም ምንኛ ያማረች ናት። ቤተ መንግስተ ሰማያት ምንኛ ያማረች ናት። ቤተ ቤተ ክርስቲያን ምንኛ ያማረች ናት። አንተ ፍሪዳ ሆነ የምትታረድባት፣ አንተ መጠጡ ነው የምትቀዳባት ቤተ ቤተ ክርስቲያን ምንኛ ውብ ናት። በዚያች የሚኖሩ ንዑዳን ክቡራን ናቸው ብሎ ይናገራል። ስለዚህ እግዚአብሔርን ራሱን መፈለግ አስቀድማችሁ ጽድቁን ፈልጉ፣ ሌላው ይጨምርላችኋል ይላል። አስቀድማችሁ ጽድቁን ፈልጉ። ጽድቅ የተባለ እግዚአብሔርን ነው። መጀመሪያ እግዚአብሔርን ፈልጉት። ማለዳም ማታም ተነስታችሁ ጌታ ሆይ ፊትህን ከኔ አትመልስ በሉ። እስኪ ፊትህን ከኔ አትመልስ በሉ። ሐሰስኩ ገጸከ ገጸ ዚአከ አሐስስ እግዚኦ ኢትምኂት ገጸከ እምኔ። አቤቱ አንተን እፈልጋለሁ። ካህኑ ቅዳሴ ሲገባ መጀመሪያ ቅዳሴ ሲገባ እምነባህ እንደተባለ ምንድን ነው የሚለው? እሱ ከውስጥ ለእኛ ስለማይሰማን ነው እንጂ ከውስጥ እኛ እምነባህ እያል እሱ ምን ይላል? ሐሰስኩ ገጸከ ገጸ ዚአከ አሐስስ እግዚኦ ኢትምኂት ገጸከ እምኔ ወኢትትግሐጽ ገብርከ ተምሕአከ ይላል። አቤቱ ምንድን ነው የሚለው? አቤቱ ፊትህን እፈልጋለሁ፣ ፊትህን ከኔ አትመልስ፣ ተቆጥተህም ከኔ ከባሪያህ አትራቅ እያለ በቅዳሴው ፊቱን እንዲገልጥለት እኮ ነው። አንድነቱን ሶስትነት እንዲገልጥለት ሀበነ ንበር በዘዚህ አከ መንፈስ ቅዱስ ሲል የዚያን ጊዜ ክርስቶስ በበግ አምሳል መጥቶ ከመንበሩ ላይ ይቆማል፣ ይፈተታል። እንዲሁ ነው ስትፈትት ልይህ የትግድፈን ቅድመ ገጽ ከጊዜ ተመልከቱ። አቤቱ ከባለሟልነት አታውጣኝ፣ ክህነቴን ለፈውስ አድርግልኝ፣ በፍርድ አትቅሰፈኝ፣ በቁጣ በመቅሰፍት አትገስጸኝ፣ ፊትህን አሳየኝ። የእግዚአብሔርን ፊት ማየት ትልቅ ሀብት ነው። ራሱን እግዚአብሔርን የሚፈልግ ልብ ደስ ይበለው። እስኪ ደስ ይበለው በሉ። ማምላክን እግዚአብሔርን ከፈለጋችሁት ደስ ይበላችሁ። አዎ ግን እግዚአብሔርን ስጠኝ ስጠኝ ብላችሁ የምትመጡ ከሆነ ደስ አይላችሁ። እግዚአብሔርን ራሱን ነው አላችሁ የላችሁም? እግዚአብሔርን የሚፈልግ ልብ ምን ይበለው? ምን አላችሁኝ? ደስ ይበለው። እግዚአብሔር የሚፈልግ ልብ አሁንም ደስ ይበለው። ከዚያ ምን አለ? ተመልከቱ እንዴት አሁን ዛሬ የምነግራችሁ እግዚአብሔርን እንዴት መፈለግ ይቻላል። አንደኛ እንድትፈልጉት በደንብ ነግሬያችኋለሁ። እሱን ከያዛችሁ ሌላው በቂ ነው። ለትጥቃችሁ ትጥቅ አያስፈልጋችሁም። ጋሻ ጦር አያስፈልጋችሁም። ገጀራ አያስፈልጋችሁም። እግዚአብሔር ይዋጋ እናንተም ዝም ትላላችሁ ተብሎ ተጽፏል። እስኪ እግዚአብሔር ይዋጋል በሉ እናንተም ትላላችሁ። አዎ እግዚአብሔር ጸባዖት የሰራዊት ጌታ እግዚአብሔር በአንድ በቅዱስ ሚካኤል ሰይፍ ብቻ 185,000 የሰናክሬምን ወታደር አመድ አድርጎ ያደረ እግዚአብሔር። ሰናክሬም በሕዝቅያስ ቢመካበት ሕዝቅያስ በማን ተመክተ ነው እንዲህ የምትኩራራው? ለእኔ ግብሩን ገብር ጣዖትም አምልክ አለው። አይ ግብሩን እገብራለሁ፣ አቅም እንደሌለኝ አውቃለሁ፣ መንግስቴም ደካማ ነው፣ ግብሩን እገብርላል። የኢየሩሳሌም ንጉሥ ነው ሕዝቅያስ፣ ያኛው የፋርስ የባቢሎን ንጉሥ ነው ሕዝቅያስ። ገብር መገበሩን እሺ እገብራለሁ፣ ጣዖቴን አምልክ ይህን ሳላደርገውም አለ። አይ ሕዝቅያስ በማን ተመክተ ነው? በዚያ በተቀጠቀጠ ሸምበቆ በሙሴ በትር ተመክተ ነውን? ወይስ በታቦተ ጽዮን በምትላት በዚያች ከድንጋይ በተቀረጸችው ታቦት ተመክተ ነውን? ስጋህን ለአራዊተ ሰማይ ለሰማይ አይዋፍ ለምድር አራዊት ቆራርጬ እሰጥሃለሁ። ሰናክሬም ጠብቀኝ፣ ሕዝቅያስ ጠብቀኝ አለ። እዚያ በኋላ ማን ያድናል ከእጄ ሊያስጥል የሚድን ማን ነው ብሎ የትምክህት ደብዳቤውን ላካል።
ከዚያ በኋላ ምን አለ? አይ ህዝቅያስ ዶ ለነብዩ ለኢሳይያስ እንዲህ አለው። አይ እንዲህ አለ መከራ መጥቶብኝ አለ ባካህድ ነኝ አለው። ሲለው በል ልብስህን ቀደድ ከታቦ ከቤተ መቅደስ ገብተህ አልቅስ አለው። አለቀሰ። ሕያው እግዚአብሔር ነገድነትን አደርግልሃለሁ ብሏል አለ። ኋላ መጣ። ምን አለ ተመልከቱ። ማታ ሰናክሬም 185 ሺህ ወታደሮችን ጭኖ መጣ። ሰናክሬም እስቃስ 20 ሺህ 30 ሺህ 10 ሺህ እንኳን ወታደሮች የሉት። ሌሊት ቅዱስ ሚካኤል መጣና ጋት የምታክል ወይም ስንዝር የምታክል የብርሃን ሰይፉን ስንዝር ያክል ሳይማታ በደመናው ላይ ሆኖ ብልጭ አድርጎ ሲያሳያቸው 185 ሺህ ወታደሮች እንደ ቅጠል ረግፈው አጣጥሩ። ስለዚህ እግዚአብሔር ይዋጋል፣ እናንተ ዝም ትላላችሁ። ለራባችሁም የህይወት እንጀራ ነው። ራሱን እግዚአብሔርን ፈልጉት። እግዚአብሔር ከልባችሁ እንዳይታጣ እሱን ብቻ ፈልጉት። ሌላው ቀላል ነው። መመገብን ፍጥረታዊነት ነው እንጂ ሃይማኖታዊነት አይደለም። አይጡን ጉርጡን በልቶ ያድራል። ለምግባችሁ ምግብ የሚሰጣችሁ ስለጸለያችሁ አይደለም። መጠጥ የሚሰጣችሁ ስለጸለያችሁ አይደለም። እባቡን በልቶ ያድራል። የሚሰጠን ለእኛ ትልቅነታችን የአምላክን ስጋ የአምላክን ደም መብላታችን ነው። መብላትማ ጅቡም ይበላል፣ አይጡም ይበላል፣ መጠጣትማ ያም ይበላል። ቤትማ ለአይጡም ጉድጓድ አለ። የእኛ ክብራችን የሰማይ ኑሮ ነው። እግዚአብሔርን በእግዚአብሔርነቱ ፈልጉት። ለራባችሁ የህይወት እንጀራ ነው። ለጥማችሁ የህይወት መጠጥ ነው። ለስደታችሁ መመኪያ ነው፣ ምስካይ ነው። እግዚአብሔር ኃይሌ ወፀወኔ ተመልከቱ ወትወከል ቦቱ እግዚአብሔር ኃይሌ መጠጊያዬ ነው ይላል ቅዱስ ዳዊት። ብዋጋ ጋሻዬ ነው፣ ብሮጥ መጠጊያዬ ነው ይላል። እስቲ በሉ ብዋጋ ጋሻዬ በሉ። ብሸሽ መጠጊያዬ ማን ነው? እሱ ያው እግዚአብሔር ነው። በሱ መሰረት ላይ ታነጹ። ይሄንን አምላክ በመፈልጋችሁ ደስ ይበላል። እስቲ በሉ ማምላክ ነው እግዚአብሔር የሚፈልግ ልብ በሉ። ምን ይበለው? ደስ ይበለው። ምክንያቱም ለምንድን ነው ደስ ምለን? የምትፈልጉት አምላክ ደካማ አይደለም። ሰማይን ያጸና ነው፣ ውሃን ያጸና ነው። በአንዲት ስንዝር የብርሃን ሰይፍ 185 ሺህ ወታደሮችን አመድ የሚያደርግ ነው። ሰማይና ምድርን እንደ መጋረጃ የሚጠቀልላቸው ነው። ከደም አርግቶ አካልን ሰጥቶ የፈጠረ ነው። ኃያል አምላክ ታመልካላችሁና ደስ ይበላችሁ። ተዋግቶ በቃሉ ዘይቤጽራ ለምድር ወይን የሳያ ከመትራድ ዘይገስሶም ለአድባር ወይ ጠይሹ ምድርን ትክ ብሎ ተመልክቶ እንደ ቅቤ የሚያቀልጣት ተራሮችን በደማቱ ዳሶ የሚያደርግ እንደ ቅቤ የሚያቀልጣቸው የሚያጤሳቸውን ኃያል እግዚአብሔርን ትፈልጋላችሁና ደስ ይበላችሁ። እውነትም እግዚአብሔር የተመሰገነ ይሁን። የ38 ዓመት ደዌ ያዳነውን አልጋን ተሸክመ ያለውን ትፈልጋላችሁና ክርስቶስን የሚፈልግ ደስ ይበለው በሉ እንጂ። ኧረ ደስ ይበለው በሉ። ዲዳውን ያናገረውን ክርስቶስን ትፈልጋላችሁና ይህን የሚፈልግ ልብ ምን ይበለው? በባህር ላይ የተራመደውን ክርስቶስን ትፈልጋላችሁና እሱን የሚፈልግ ልብ ምን ይበለው? ባህር ከፍሎ ያሻገረውን መድኃኔዓለምን እንፈልገዋለንና ይህን የሚፈልግ ልብ ምን ይበለው? ሙታንን ያነሳቸውን እግዚአብሔርን እንፈልጋለንና አላዛርን ከበሰበሰበት ከአራት ቀን በኋላ መቃብር ሳይከፍት በቃሉ ያስነሳውን እናምናለንና ይህን የሚያምን ሰው ምን ይበለው? ተመልከቱ ስል ለምጻሞችን ያነጻ፣ ጉባጣዎችን ያቀና፣ እውራንን ያበራ፣ አጋንንትን ያስወጣ፣ በሪያዎች ያሰማራ፣ በመስቀሉ ጥልን የቀጠቀጠውን መድኃኔዓለምን ትፈልጋላችሁና በሉ እንጂ። መልአኩ እኮ ለሴቶቹ የክርስቶስን መቃብር ከመቃብሩ ደው ሽቱ ሊረጩ እሁድ ቀደም ብለው የሄዱትን ሴቶች ምንድን ያላቸው መልአኩ ምን አለ? እናንተስ ክርስቶስን እንደምትፈልጉ አውቃለሁና አትፍሩ አላቸው። ለምንድን ነው ክርስቶስን እንደምትፈልጉ አውቃለሁና አትፍሩ ያላቸው? ክርስቶስ ኃያል ነውና እሱን ፈልጋችሁ ከመጣችሁ በእሱ ኃይል ስላለ አትደንግጡ። አቅነቶሙ ኃይለ ለድኩማን ብላ ሐና እንደዘመረች የደካሞችን ምርኩስ ታመልካላችሁና እግዚአብሔርን የሚፈልግ ልብ ምን ይበለው አላችሁ? አሪያ እግዚአብሔርን ግን እየፈለግነው ነው ብላችሁ ታውቃላችሁ? ታስባላችሁ? ቅዱስ ዮሐንስ አፈወርቅ ምን አለ? ምን አለ? እቃ የጠፋውን ሰው ያህል እንኳን እግዚአብሔርን ብንፈልገዋል። እቃ የጠፋው ሰው አሁን ሞባይላችሁ ቢጠፋ ቤቱን ሁሉ ግልብጥብጡን አታወጡትም? ቤቱን ሁሉ እቃውን ፈላልሰን እንጥለዋለን። የዚያን ያክል እንኳን በቀን እግዚአብሔርን ብንፈልገው
እቃችሁ ዛሬም ቢጠፋ ትፈልጋላችሁ ነገር ቢጠፋ ዘይ ቢያስቀዋል ሞባይላችሁ ጠፍቶ የምትፈልጉትን ያህል እስክብሪቶ ጠፍቷችሁ የምትፈልጉትን ያህል እንኳን እግዚአብሔር ይስጥ ይፈልጉት በቀን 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 ለአደቃ አከል እግዚአብሔር ይፈልጉት የታይ ሆይ መገኛ ወዴት ነው የልቡን አይን በር ከፈተልኝ ባንተ ፊት የሚቆሙ የታደሉ ናቸው በቀኝ እንዴት ይቆማሉ ፊትንስ እንዴት ለማየት አበቃለሁ ማይዚህ ተመልከቱ ቅዱስ ዳዊት እንዴ ይላል ተመልከቱ ተመልከቱ ወከመ ያፈቅር ኃይል ሀባንቲ ተማያት ተማው ታፈቅር ነፍሴ ያብ እግዚአብሔር አምላኬ ጸማት ነፍሴ ለቀብሎ ደግሞ ይናገራል በሌላ ቦታ ደግሞ ማይዚህ እሪይ ገጾ ለአምላኬ የእግዚአብሔርን ያምላኬን ፊቴን የማየው መቼ ነው እያለ የሚመኝልም ይኖራችሁ እግዚአብሔር ካራባችሁ እግዚአብሔር ካልጠማችሁ ጤንነት አይደላችሁ ቁርማን ካላስፈልጋችሁ በሚቆርብ ሰው ማትቀሩ ከሆነ ማስቀደስ ቢያንስ እንኳን መፈለግ ከሌለባችሁ ይሄ የበሽተኛነት ምልክት ነው እግዚአብሔርን የሚፈልግ ልብ ደስ ይበለው በሉ ደስ ይበለው በሉ በጣም ጥሩ እግዚአብሔርን እንዴት መፈለግ ይቻላል ይችን ልንገራችሁና ትምህርቴን እንጨርሳለሁ እግዚአብሔርን እንዴት መፈለግ ይቻላል እስኪ በሉ አንድ ጊዜ እግዚአብሔርን እንዴት መፈለግ ይቻላል አትሉ እግዚአብሔርን መፈለግ የሚቻለው አንደኛ እንዴት ብሎ ነው የሚፈለግ ፍጥረቱን በማሰብ እስኪ ፍጥረቱን በማሰብ በሉ ምንም በማሰብ ነው አሁን በፍጥረት እግዚአብሔርን የፈለጉ ብዙ አባቶች አሉ አንዱ አብርሃም ነው አንዱ ደግሞ ዛሬ ሰኔ 24 ቀን የሚታሰበው አባ ሙሴ ጸሊም ነው አብርሃም ተመልከቱ ምን አደረገ የጣዖት አምላኪ ልጅ ነው እንደምታውቁት የጣዖት አምላኪ ልጅ እንጨት እየጠረበ የሚሸጥ እንደው ኮንዶው እንደው ግርም ያረጋኛል እንደ ድንቆሮ ድንቁርና በአለም ላይ እውነቴንም ነግራችሁ ያው እግዚአብሔር ምስክሬ ነው በአለም ላይ ትልቁ በሽታ ምንድነው ድንቁርና ነው እስኪ ድንቁርና በሉ ምን አላችሁ እንጨት ጠርበው ክርስቶስ እንዲሰቀል ያደረገ ምንድነው ድንቁርና እስኪ ድንቁርና በሉ የሰቀሉት ሰዎች ማለት እሱ የተሰቀለ በፈቃዱ ነው የሰቀሉት ሰዎች ምን አለ ቅዱስ ጳውሎስ አውቀውትስ ቢሆን የክብርን ባለቤት ባልሰቀሉት ነበር አለ አውቀውትስ ቢሆን የክብርን ባለቤት ባልሰቀሉት ነበር እመሰ አይመርው እሚሰቀል ወለ እግዚአብሔር ስብሐት ቢያውቁትስ ኑሮ የክብርን ጌታ ባልሰቀሉት ነበር አለ አለማወቅ አምላክን አሰቀሏል አምላክን ሰቅሎ እስከ መግደል ድረስ ጨካኝ ያደረገ ድንቁርና ነው አሪያ እንጨቱን ጠርባ ያመልኩታል አብርሃም አባቱ እንጨት ሽጥ ብሎ ሰደደው ባላ ሄደና አገቢያው ምን አለ መስላችሁ እንደውም አምላክን ግርም ያረጋሉ ባሉ እንግዲህ አይን ያለው የማይሰማ ጆሮ ያለው የማይሰማ አይን ያለው የማይ እግር ያለው የማይራመድ እጅ ያለው የማይዳስስ እንዲህ ያለ አምላክ አለላችሁ ግዙዋል እንዲኮ ትገዛላችሁ እንዲያብሏችሁ ምክንያቱም እንጨት ነው ተጠርቦ ነው አይን ያለው ማይ ጆሮ ያለው የማይሰማ አምላክ አለላችሁ ግዙዋል ራስዬን አቆም ማል ይገዛለት ነው ይላል ሰው በሌላ ቀን ይገዛው ነበር እሱ ግን እንዲያልን ሳይገዙ ተዱ ማ አመንገር ሲደራቦ እስቲ እንግዲህ አምላክ ከሆን አብላኝ አንተ ጣወታለ ዝም እንኳን ሊያበለው ለራሱ ያይሰባም ቆንጨት ነው አጠጣኝ ዝም በልህ ካልሆነልህ ቢያንስ እንኳን ጫዋታ ሀዘን ያረጋጋል እስቲ አጫውተኝ እንግዲህ አምላክ ከሆን እስቲ ጥቂት አጫውተኝ ዝም አፍ የለው ኋላ ምን አለ ተመልካቱ እኔ አላማወቄ ነው እንጂ እንደውስ አንተ የተፈጠርክ ፍጥረት በሳል ስትዳቃጥል የምትቃጠል በመጥረቢያ ስንፈልጥ የምትፈለጥ ማትሰማ እንጨት አይደለህም ደግሞ አንተ አለና በድንጋይ ቀጥቅጦ ሰበረና ያንተ አምላክ አይደለህም እንዲያው ጠንካራ አምላክ አውቀዋለሁ እሳት ነው ይሄ ሁሉንም ይበላል በውሃ ሲረጭ ደግሞ ይልም ያንተም አይደለህም በውሃ ይጠፋል ደግሞ ይሄ ነፋሱን ደግሞ ነፋስ ነው ጥሩ አምላክ ሁሉን የሚያጠረግርግ ሰው ሁሉ በትንፋስ የሚያኖር አለ በጭቃ ሲመርጉት ደግሞ ነፋሱ መቤት መግባት አቁቶት ቁጭ አይ እንደ ነፋሱ ሙሸትክ ነው አይደለም ፀሐይ ናት እቺ ሁሉም ምትደር ማታ ደግሞ ገብታ ቁጭ አለች እሷ ደግሞ የለች ማታ ቢፈልጋት የለም ማታ የሚጠፋ አምላክማ እንግዲያ ምን ያረግልኛል አለና አምላከ ፀሐይ ተናበበኝ የፀሐይ አምላክ ተናገረኝ የፀሐይ አምላክ ተናገረኝ ብሎ የፀሐይ አምላክ ተናገረኝ ብሎ ተናገረ ይዛን ግዴ እግዚአብሔር ተገለጠለት እስቲ እግዚአብሔር የሚፈልግ ልብ ደስ ይበለው የሚፈልግ ልብ ደስ ይበለው አዎ እግዚአብሔር አብርሃም ከዘመዶቹ ተለይቶ ወጣ አለው እግዚአብሔር ተናገረው አብርሃም ከዘመዶቹ ሁሉ ተለይቶ ወጣ ኋላ ተመልከቱ በድምጽ ሰማው እግዚአብሔር ሰማ
አብርሃም አብርሃም አለው አቤት ከዘመኖቹ ተለይተውጣ የዛህ አምላክ ተገረጥልኝ ብለኛል ተገርጨላለሁ አገር ግን ጥለውጣ ነው ወጣ ወጣና አብርሃም በድንኳን መኖር ጀመረ እንግዳ ተቀባይ ሆነ ሰይጣንም እንግዳ አስቀረበት አንድ ነገር ልንገራችሁ እግዚአብሔር ለንፉግ ሰው እንግዳ እንደማይልክለት ታውቃላችሁ ከንፉግ ሰው ቤት እግዚአብሔር እንግዳ አይልክም እንግዳ አይሰጥም እንግዳ ትልቅ ሀብት ነው ተማሪ ሲለምናችሁ አትሰቀቁ እኔ እውነቴን ነው ማምላክ እኔ የቤተ ክህነት ሰው ስለሆንኩ ወይ መነኩሴ ስለሆንኩ ቄስ ስለሆንኩ እንዳይመስላችሁ ተማሪ የሚልክላችሁ እግዚአብሔር ወዷችሁ ነው ክርስቲያን እንዲመጸውት የታዘዘው በየቤቱ እየሄደ ለድሃ እንዲሰጥ ነው የታዘዘው በየቤቱ ሄዳችሁ ለመስጣት ሰነፍ ብትሆኑ እግዚአብሔር ደግሞ ከቤታችሁ ስለመብራህል እያለ ሰው እንዲመጣላችሁ አደረገ እግዚአብሔር መጽደቂያ እያዘጋጀልን ስለሆነ ጠንክራችሁ ሳትሰለች በመጣ ቁጥር ስጡ ሰምታችኋል ሰምታችኋል ሰጥቶ የሚቸገር ሰው እግዚአብሔርን ገንዘብ ያደርገዋል ይላል ማሪሳቅ እስኪ በሉ ሰጥቶ የሚቸገር ሰው በሉ ማንን ገንዘብ ያደርጋል እግዚአብሔርን ገንዘብ ያደርገዋል አድርሻለሁ ተኔ አትበሉ አትቁም አድርሻለሁ እስኪ አምና አምና እግዚአብሔር ቸር እንዲያሳድራችሁ እንዲያወላችሁ ፈልጋችሁ አታውቁም አታውቁም ወይ ኧረ አታውቁም በመስከረም ሳ ቸር እንዲያከርማችሁ አልፈልጋችሁ በጥቅምት ሳ በዳር መልሱ በታይሳስ አሪያ እግዚአብሔር አይ በመስከረም ጠብቂያችኋለሁ አድርሻለሁ ይላል አይልም አይደለም እንዴ አምና ጠብቂያችኋለሁ አይልም ዘንድሮም ጠብቀኝ እሺ ማታም ቸር አሳድረኝ እሺ ተማሪም ደግሞ እንዶ 100 ጊዜ ቢመጣ ያቅማችሁን ስጡ የሌላችሁ ጊዜ እግዚአብሔር ያውቃል እዘኑለት ውሃም ቢሆን ስጡት አንድ ተማሪ ታሞ አንድ ገበሬ ነው ሁልጊዜ ስለመብራን እያለ ይቆማል አንዳንድ እንጀራ ይሰጣዋል ኋላ ታሞ ቀረ ከዚያ ሰው ቤት ሄደ ከዚያ ሰው ቤት ቀረ ተሚ ሁልጊዜ እንዳቀረ አንተ ስትመጣ እመቤታችን እዘልነ ነው የምትመጣ እንዳትቀር ይሉታል ታሞ ቀርቶ 3 ወር ቀርቶ ሄደ ሰውየው ነው ካህኑ ነው ኋላ የነገሩኝ ነው ኋላ ቢቀር ይገርማል ያ ተማሪ ካህኑ ነው ዛሬ አሉ እሳቸው ነው የነገሩኝ ቀርቶ 3 ወር ቢሄድ ገበሬው ተቀበለና በዱላ ለምን እሪ ብሎ ያዝ ይልቀቁ ብሎ ያልሽ ምን አርጌ ነው ሲል እንዴት እመቤታችን ይዘህ ትቀራለህ ብሎ ደብት እንዲያለም አለ ደግሞ ማምላክ ላይ ደግሞ ይገርማል እኮ በዱላ ድጋሜ ትቀርና ብሎ ማለት ነው ድግም እቤቴ ትቀርና ብሎ የሚማታዘው ምን አይነት መታደል ነው አዛኝ ስለዚህ ተመርከቱ አብርሃም አሁን እስቲ እግዚአብሔር የሚፈልግ ልብ በሉ ምን ይበለው አብርሃምን ተናገረው አብርሃም እግዚአብሔርን ሳይ ወጣ ኋላ አብርሃም እንግዳ ሲሸኝ እንግዳ ሲቀበል እንግዳ ካልመጣ ጦሙን ያድራታል ሰይጣን ደግሞ በዚህ ቀንቶ መንገድ ቁጭ አለና ወሬ ራሱን በድንጋይ ፈንክቶ የደም አስመስሎ ቁጭ አለ ወዴት እያዳችሁ ነው አብርሃም ቤት ሄደው አብርሃም ቤት በልጠጥተን ወደ የዱሮ አብርሃም መስሏችሁ ዛሬማ ተበላሽቶ እኔ በላለው ብዬ በደ ዮሐናቴ ብሎ ሰደኝ እንዴው ቆይ ድረስ እንደ ስም አጥፊ ያለ ክፉ ሰው ይሄ እንዴው በሞቴ እውላችሁ ሰውን ማንኛውንም ሰው ለሌላ ሰው ሲሆን አመስግኑ እገሌ ጥሩ ሰው ነው ይያላችሁ ለሰው ንገሩለት ካልሆነላችሁ ግን ስሙን አታጥፉት ዮሐንስ አፈወርቅ እንዲላ ተክሳስ አንድ ላይ አንተ ሰው እገሌ ክፉ ነው ብለ ያተረፍከውን ትርፍ እስኪ ያሳየኝ ይላል እስቲ እንዴው በቃ አትዋልለትም መልካምም አታድርግለት እገሌ ክፉ ነው ብለ ምን አትርፈ ታውቃለህ ይላል ሀብት አገኘ ጤና አገኘበት ምን ታገኛለህ ሰው መልካም ስለ ሰው መልካምነት እንዴው ተናገር እስቲ ስሙን አጠፋ ኋላ 3 ቀን አብርሃም በራብ ሊሞት ሆነ እንግዳ ቀረ ስላሴ ከቤቱ ሄዱ ዋንሳ ይንቲው አብርሃም ተመለ ወሬ ሰለስተ ዶ አይኑን ሲያነሳ 3 ሰዎችን አየ እናንተ ሰዎች አለ ኑ ወደ ቤታችሁ ወደ ባሪያችሁ ቤት ግቡ ናንጽ ማየ ወንጽም እገሪክሙ እግሮቻችሁን ምን ተባችሁ አብርሃም ሩጦ እግራ አጠበ ከዚያ በኋላ ተመልከቱ አንዱን ሲያጥቡ 3ቱ ታጥበው ተገኘ ዳቦም አገኝ ዳቦም 3 መስፈሪያ ዱቄት ሳራ 3 መስፈሪያ ዱቄት አርገሽ አንድ ዳቦ ጋግሪ አለ አብርሃም ወይፈንም አረደላቸው እርጎውንም አቀረበ ከዚያ በኋላ በስላሴ አብርሃም እንዲበላ እየበሉ መስሎ ይተይታል ብሉ ብሉ እያለ 3 ቀን ሮቴል ብሉ እያለ ይበላል እንግዳ መጥቶለት ስላሴ ግን አይበሉ
አብርሃም እንዲበላ ስላሴ ከሰማይ ወርደው በአብርሃም ማይድ ተቀመጡ። የእግዚአብሔርን ቸርነት ስታስቡት ግሩም ነው በእውነቱ። በድምጽ ያሰማው እግዚአብሔር መጀመሪያ እማያውቀው እግዚአብሔር በድምጽ ተገለጠለት። በድምጽ ያሰማው እግዚአብሔር ከአብርሃም ቤት አብሮት ለመብላት በቃ እግዚአብሔርን የሚፈልግልን ምን ይበላል? ደስ ይበላል። ፈለገው እግዚአብሔርን አብሮት በማይድ ተቀመጠ። ኋላ ደግሞ ተመልከቱ የአብርሃም አምላክ የአብርሃም ሥጋ ለብሶ ተሰቅሎ አዳነ። እግዚአብሔር መፈልግ ማለት ይሄ ነው። ከቃሉ ጋር ናችሁ ያይር ከወላችን ጋር ይሁን። ዛሬ ከፈለጉት የፈለገውን አባት የዛሬውን አባ ሙሴ ጸሊምን ልንገራችሁ። አባ ሙሴ ጸሊም የጣዖት ጻይን የሚያመልኩ ሰዎች ነበሩ። የነሱ ባሪያ ነበር። ባሪያ ነው። እጅግ ሆዳም ነበር። አንድ በግ አንድ ጊዜ ለምሳው ነበር የሚበል። አንድ በግ በጊቱን ሲገፋት በጥፍሩ ነው የሚገፋት። ቢላው አያስፈልገውም። በጥፍሩ ገፎ ጠብሶ አንድ ጊዜ ይጨርሳል። ዝሙት በቃ እንዳደረሰው እንደሆነለት ነው። እንትን አንድ ፊቀን የሚባል አለ በገጠሩ ማምላክ። አንድ ፊቀን ወይን ጠጅ ከነ ጆሮ አንስቶ ገልብጦ አንድ ጊዜ ይጠጣ ነበር። ፊቀን ታውቃላችሁ? እንስራ የሚባል አለ፣ ገንቦ የሚባል አለ፣ ፊቀን የሚባል አለ፣ ጋን የሚባል አለ። ፊቀን የጋን መለስተኛው ነው። እንዲያው ይገርማል ማምላክ። እንስራም አይደለም ገንቦም አይደለም። ፊቀን የሚባለው በጣም ትልቅ ነው። ገበሬው ሙክት ሲያርድ ዘመድ ሲጠራራ የሚያዘነብልበት ነው። በቃ ያተዘንብሎ እስከ ሶስት ቀን ቢቀዳ አያልቅም። አባ ሙሴ ግን ያን ብድግ አድርጎ ከነጆሮ ደቅደቅ አድርጎ ጨርሶ ይጠጣው ነበረ። ኋላ እንደዚያ ስን ስጋውን ጎመድ እያደረገ ወይኑን እየጠጣ ፀሐይ እስኪና ያለን አምላክ ከሆን ይችላታል። ተመልከቱ፣ በልቡ ማለት ነው። ግን ምክንያቱም እሱን የሚገዙት ጌቶቹ ፀሐይ ነው የሚያመልኩ። ፀሐይ አምላክ ከሆን ሻዲያ ማታ ማታ የምትገቢ ምንድን ነው እያለት ሙሉ ይበላል። እንዲህ ይላል። ከዚያ በልቡ እውነተኛ ሆይ ፊትህን አሳየኝ ይላል። ዝም ብሎ አያውቀውም። ግን ፀሐይን የፈጠረ ግን እንዲሁ ማን ነው ይላል። ይህን ሁሉ ስርዓት ያሳዘ ከዋክብት እንዳይጋጩ የሚያደርግ ማን ነው? ፀሐይ እንኳን ውሸት ሲል ነው። እስቲ ግን ንገሪኝ፣ አምላክ ነሽ ለመሆኑ? አንድ ቀን እስኪ ነይ ብለሽ ንገሪ፣ ነኝ ብለሽ እስኪ ተናገሪ ይላታል። እንዲያ ሲል አንድ ቀን መነኮሳት በበረሃ ያሉ መነኮሳት እግዚአብሔርን ያዩታል ሲባል ሰማ። ያዩታል ሲባል ሰማ። ገጀራውን ታጥቆ ሰይፉን ይዞ ሄደ ወደ በረሃው። ምን ልታረግ መጣህ? ፈራ። አባይስ ድሮስ ነው። ፈራ፣ ደነገጠ። አይኔ ልገላችሁ አልመጣሁም አለ። እንግዲያ ምን ልታረግ መጣ ነው? እግዚአብሔርን እንድታሳይን። ማን እንድታሳይን አለ? አዎ፣ ፈጣሪን ታያላችሁ ተብሎ እኔ ፀሐይ ነበር ማመልክ፣ ግን ፈጣሪን ታዩታላችሁ ተብሎ እስቲ ያሳዩኝ አላችሁ። አሁን እንዴት ትላላችሁ? አንድ ሰው መጥቶ የሌላ እምነት ተከታይ እግዚአብሔርን እንደው ልታሳዩኝ፣ ካልሆነ አናታችሁ ነው የምላችሁ ቢላችሁ ምን ትላላችሁ? መፍትሄ እስቲ ነገሩ። እግዚአብሔርን ታመልኩታላችሁ አታመልኩትም? በሉ እንጂ አሳዩኝ። እንግዲያማ መኖሩን አሳዩኝ፣ ካልሆነ አጠፋችኋለሁ ብትሉ ምንድን ነው የሚል ቢላችሁ እንደምትሉ እምልህን ካደረግ ታየዋለህ አሉ አባ ኤስድሮስ። እስኪ በሉ እምልህን ካደረግ ምን ትለዋለህ? ታየዋለህ። ማያውን መንገድ ነገሩት ማለት ነው። ምክንያቱም ለማየት መስፈርት አለው እንጂ ታየዋለህ። አባቶቻችን መፍትያቸው ጠቢባን ናቸው። አረ እግዚአብሔርን አሳየኝ፣ እግዚአብሔር በባህሪው አይታይ፣ ማንም አይቶት አያውቅም፣ አርፈ ተቀመጥ ቢሉ አናታቸውን ነበር የሚላቸው። ትእዛዙን ፈጽም ታየዋለህ። ማያ መንገዱን ነገሩት። ከዚያ በኋላ አጠመቁት። መጀመሪያ ለማየት የመጀመሪያ መጠመቅ ነው ተባለ። ተጠመቀ። ሊያይ ተጠመቀ። በል ቁረብ፣ ቆረበ። ንስሐ ገባ፣ ቆረበ። ቁረብ፣ ታየዋለህ። እሺ ጸልይ፣ ተጋደል አሉት። ከዚያ በኋላ ይጸልያል፣ ይሰግዳል፣ ይቀጠቀጣል። አጋንንት ደግሞ ሌሊት እየመጡ ያስፈራሩታል። እሱ ደግሞ ጉልበተኛ አይደል? አንድ በግ አንድ ጊዜ የሚበላ አይደለም? በጉልበት ሰይጣንን ሊያሸንፍ ሰይጣን እየመጣ አመለጥከኛለህ፣ አትክፉ እያለ በድንጋይ ይደበድበዋል። ኋላ እንዲያ ሲለው በጉልበት ሊያስ እንታያያለን እያለ ይህን ስግደት ይወግረዋል። በጉልበቱ ሊያሸንፍ የዋ አይደለም እንጂ በጉልበት ሰይጣንን ሊያሸንፍ ሌሊቱ ሙሉ ሲወግረው ይህን ስግደት ሲወግረው ያድራል። ለአባ ኤስድሮስ ሂዶ ይነግራቸዋል። አባቴ ሰይጣን በህልም በራእይ የሚያሰቃያችሁ ካለ አትደብቁት። በራእይ በሀሳብም በክፉ ሀሳብም ሲፈትናችሁ ክፉ ሀሳባችሁን ለካህን ተናገሩ።
ከዚያ በኋላ ተመልከቱ አባቴ ያሰቃየ ነው አትታበይ በስግደት ያሸንፈዋለሁ አትበል መስገዱን ስገድ እንጂ እግዚአብሔር ይገስጻችሁ እንጂ ያቀም የለኝም ነው ማለት በጉልበት አይሸነፍም እግዚአብሔር ስትሰግድ እግዚአብሔር እንዲያስብህ ብለህ ነው እንጂ ሰይጣንን በጉልበት ለማሸነፍ አይምሰልህ ስትታበይ እነዚህ ይቀርባሉ ስትተውን እነዚህ አይቀርባሉ ነው መላእክትን አሳይ አዚያ በኋላ መስገድ መቀጥቀጥ ጀመራል ሌሊቱ አሁን እየቀዳ ከምን ያደርጋል ከመነኮሳት ከየደጃፋቸው ላይ ያስቀምጥላቸዋል ዋይ ቀዳ ሰው ሳይል እግዚአብሔር ኃጢአተኛውን ባርሃን ይቅርበል እያለ ያገለግላል ከቃሉ ጋር ናችሁ ኋላ በብርሃ ሲጋደል ሰይጣን እንዲህ ሲያረግ አንድ ቀን እግሩን በዱላ መታው ሰይጣን ለኛ የማይታየ ለምን መሰላችሁ ሰይጣንን አይቶትም ያውቃል አይታችሁ ታውቃላችሁ አይታችሁ ታታውቁ እንኳን አላያችሁ ሰይጣን ውሸታም ነው አይደለም ውሸታም አይታችሁ አታውቁ ይኸውላችሁ ሚዋሽ ሰው እኮ ሰይጣን ነው ሚዋሽ ሰው ሰይጣን ነው ሰይጣን ጠብ ይወዳል አይወድም የሚጣላ ሰው አይታችሁ አታውቁ እናውቃለን እናንተስ ተጣልታችሁ አታውቁ በሉ ሰይጣን ብሎ አባሰድ ወንድ እንዳትሉ አላልኳችሁ ግን ያ እኔ ዝም ብያልኩ የሚዋሽ ሰው ሰይጣን ነው ማለት እንጂ እናንተ ናችሁ አላልኩ የሚዋሽ ሰው ሰይጣን ነው የሚሰርቅ ሰው ሰይጣን ነው ቤተክርስቲያን መምጣት የማይወድ ሰው ሰይጣን ነው ቤተክርስቲያን እሱ እንኳን ይመጣል በነገራችሁ ላይ ይመጣል ቤተክርስቲያን ቀደም ብሎ የሚመጣ የሚቀድመው የለም ሰይጣን ለምን ለማሳሳት ማለት ነው አማይሌትም ሰይጣን ይገኛል ለማጣላት ማለት ነው አማይሌት ይገኛል ቃል እግዚአብሔር እንዲህ ነው አይደለም ነው አይደለም ነው ታረጋለህ በመቋ ነው ታጣላ አይደለም ለማጣላት ከማይሌትም ይገኛል ማምላክ ነገር ልትለቅሙ የምትመጡ ካላችሁ ቤተክርስቲያን ሰይጣን ናችሁ ማለት ነው ነገር ልትለቅሙ የምትመጡ ካላችሁ አንዳንዱ ሰው እኮ ሲመጣ እዚህ ለፖለቲካ ነገር ሊያቀብል የሚመጣም አለ እንዴ ምን ብለው ይሰብኩ ይሆን አረኛ ፖለቲካ ምን ሰብክበት ጊዜም የለና እግዚአብሔርን ለመስበክም ኃይል በኖረም እግዚአብሔርን ባገኘ ነው እንጂ ሲጀመርኛ እኛ በመንግስት ስልጣን ምን ቀና ሰዎች አይደለም ለምን የማያልፍ መንግስት አለና እስኪ በሉ ምን አይነት መንግስት አለ የማያልፍ መንግስት ያለን በዚህ ነገር በሚራኮቱበት መንግስት ምን ቀና አይደለም የምንቀናው በሰማይ መንግስት ነው መንግስቱ ዘላለም ወመኩና ምንነቱ ለተወለደ በእግዚአብሔር በሱ ነው የምንቀናው ከዚያ ተመልከው ከቃሉ ጋር ናችሁ ሰይጣን ሊያጣላ ይመጣል ቃል እግዚአብሔር ሊለቅም ይመጣል ሰይጣን ከመቅደስም ይገባል ሰይጣን ታውቃላችሁ ይሄንን አመቅደስ እንደሚገባ ታውቃላችሁ ይገባል ለምን ሊያጣላ ካህናት ሊያጣላ እርስ በርስ ለማሟገት ለማጣላት እኔ ነኝ የምቀድስ እንዲሉ እርስ በርሳቸው እንዲናናቁ አቤት ድምጽ አበጠርከው ቅዳሴ ይሆን እንዲባባሉ እንዲናናቁ የሚያደርግ እንዲደባደቡ የሚያደርግ አለ ሰይጣን እንዲያውም አንድ ህፃን ነበርና እናቱ ሁለት ባልና ሚስት አይባልም ይቀርበሉ አንድ ባልና ሚስት ነው የሚባለው ዛሬ ግን ባልና ሚስቱ ብዙ ነው አንድ ባለ ትዳር በጣም ብዙ ነው ልባቸው ብዙ ነው ማለት ነው ታዲያ አንድ ባልና ሚስት ሲኖሩ በጾም እንግዲህ ስራትና ክብር በጾም መገኘት የለብንም ብለው ተማከሩ አንድ ቀን ሰውየው ጠጥቶ መጠጥ መብል መጠጥ መቼም አስቸጋሪ ነው ጠጥቶ መጠጥ አሸንፎት በመኝታ እንድንሆን ብሎ ባለቤቱን ይጠይቃታል አይ እንግዲህ ቃል ገብተናል ጾማ አጾማትን ባላት እንድናከብር ቃል ገብተናል አይሆንም ትለዋለች አይሆንም ብሏት በግድ ያሸንፎ ባንድ ሆኖ እንዲያ ከሆነ በኋላ ምን ትላለች ሴትዮቱ ቢነዳ ዛሬ የተጸነሰው ልጅ ቢጸነስም የሰይጣን ነው አለች አላ ባል ሆነ እንጂ ከተጸነሰ በኋላ የሰይጣን ልጅ ነው አይባልም ያንተ ልጅ ቢወለድም የሰይጣን ነው የሚል ሴት አለ ማለት ነው እንግዲህ እኔ መጻፍ ነው ያነበብኩት የሚሉትን ባለ ትዳሮች ታውቁታላችሁ ያንተ ልጅ ቢወለድም አውሬ ነው የሚሆን ይባባላሉ መሰል ሳስበው ነው ምክንያቱም እዚህ መጽሐፍ እንዲሁ ተጽፏል ቢወለድም የሰይጣን ነው አለች አይባልም እንደዚያ ልጆቻችሁ ለሰይጣን አትስጧል ተወለደ ልጁ ከፍ ሲል ምን ይላል መጥቶ አንድ ቀን ሰይጣን ልጅ አቺ አላት አቤት በይ ልጄን ስጭኝ ለምን ቢወለድም የማን ነው ብላለች የሰይጣን ነው ልጄን አምጫለ ልጄ በል ስትወጣ ስትገባ ታለቅሳለች ወጣ ሲገባ እያየች የኔ መሰለ ልጅ ለሰይጣን ልስጠው እያለች
ምን ወይ ታለቅሳለሽ እናቴ መቼም ሆነም ቀረም እናቴ ድንግል ማርያም ነው ደጋት ትለዋለች ምስጋናዋን አታቋርጥ አድጎ መምህር ሆነ አድጎ ትምህርት ቤት ገባ ቄስ ትምህርት ቤት ገባ መምህሩ ሲወጣ ሲገባ ያያዩ ያለቅሱለታል በጸጋ ተገልጦላቸው የኔታ ምን ነው ያለቅሳሉ ልጄ ሆነም ቀረም የመቤታችን ምስጋና አታቋርጥ ይሉታል ባላ አንድ ቀን ሲል ሲል ዲያቆን ሆነ ዲያቆን ሆኖ ከመቅደስ ገብቶ ሲቀድስ ሰይጣን ሃ ደሞ ዛሬስ የኔ ልጅ ማን ነው እዚህ ያስገባው ብሎ መጣና ከሚቀድስበት ተሸክሞ ወስዶ ገደል ወረወረ ይገርማል መቅደስ ይገባል ኋላ ተመልከቱ ስቁረት ሀብት ካለው ማለት ቀድሞ ለሰይጣን ነው ተብሎ ከተሰጠ ይሄን ያደርጋ ሰይጣን ለማንኛውም ማንን ውደዳት ተብሎ ነበር እመቤታችን ወሉም ሲል ኋላ ገደል ወስዶ ሲወረውረው እመቤታችን አፍጣኒ ተረዴት ማርያም በጊዜ ምንዳቤ ወአጸባ ላይንም ቀራንባ ካይን ላይን ከሽፋሽፍት በቀር የሚቀርበው የለም ግን ላይን ሽፋሽፍት ከሚቀርበው ይልቅ እመቤታችን ለኛ የምትቀርበን ይበልጣልና ገደል ሲወረውረው አፈፍ አድርጋ በክንፈ ረድኤቷ ይዛው መጣችና ካህኑ ሰላም ለኩልክሙ ሲል ምስለ መንፈስ ከለማለት አደረሰችው ይላል በእውነቱ ማለት ነው ተመልከቱ ለዚያ በዚያ ፍጥነት አመጣችው ከሰይጣን ባርነት አወጣችው ስለዚህ ሰይጣን ቤተ እግዚአብሔር ይመጣል እግዚአብሔር የማይፈልግንም እሱ ግን ችግሩ ማስቀደሱን አይፈልገውም ቅዳሴ ለመበጥበጥ ግን ይመጣል ማይኔት አይፈልግም ማይኔት ለመበጥበጥ አይመጣም ጽዋ ማህበር ዝክር መዘከር እኮ አይወድም ግን ዝክሩ ግን ይገኛል ሰይጣን ለማጣላት ማለት ነው ለማጣላት ማይበሩ ለመበጥበጥ ታርጓለ በቃ ተውት እንግዲያስ እነገሌ አንድ ላይ እንጠጣል እነሱ እንዳሻቸው ብሎ ማይበሩ ለማፍረስ እንዲገኛል ትዳር አይወድም እሱ ትዳር እንዲጸና አይወድም ትዳር ለመበጥበጥ ግን ከትዳሩ ይገኛል ለዚህ ነው አባቶቻችን ባልና ሚስት አትለያዩ ሩቅ ሀገርና ሩቅ ሀገር ሆናችሁ ለብዙ ዘመን አትኑሩ ለምን ሰይጣን ይገባባችኋል እንዲያው ለጸሎትና ለጾም ካልሆነ በስተቀር በመኝታም አትለያዩ ተብሎ ይነገራል ለጾምና ለጸሎት እንኳን ሲለያዩ እንደ ደር ያለ አልጋ ወይ በመጋረጃ ተለያይተው ከአንድ ቤት ውስጥ ይተኙ አልጋው ተለያይቶ በመጋረጃ ተለይቶ ወይ በክፍል ተለይቶ ወይ ደር አልጋ ታውቃላችሁ እንደ ዩኒቨርሲቲ ተማሪዎች አልጋ ማለት ነው ከላይና ታች አድርጎ በጾም ጊዜ እንኳን ሲለያዩ እንዲው ነው ይለያዩ እዚህ ቁስቋም ሂዳችሁ ማየት ትችላላችሁ የድሮ ነገስታት ህግ አክባሪዎች ስለነበሩ ንጉሱና ንግስቲቱ በጾም ጊዜ አንደኛው ከላይ ሰውየው ከላይ ሴትየቱ ከታችኛው አልጋ ወይም ሴትየቱ ከላይ ሰውየው ከታችኛው አልጋ ሆኖ እንደ ፎቅ ያለ አልጋ ሰርተው በጾም ጊዜ እንዳብሎ ይተኙ ነበር ሰይጣን ይገኛልና ወደ እግዚአብሔር የማይፈልግ ልብ ያለው ሰይጣን ነው እግዚአብሔር የሚፈልግ ልብ ያለው ግን መልአክ ነውና እግዚአብሔር ለመፈለግ ያንጋ አዲያ ቀንቶ ሰይጣን እግሩን ደበደበው ቀጥቅጦ ጣለው አባ ሙሴን ውሃ እንዳይቀዳ ውሃ መቅዳትም ትልቅ አንተ ነው እየዞረ ምንድነው የሚያደርገው ውሃ እየቀዳ ከሽማግሌ የመነኮሳት ተባታቸው ደጃፍ ያስቀምጣል ሌሊት እግሩን ሰበረው ብዙ አቃን ከተሰቃየ በኋላ ከዚያ በኋላ መልአኩ ቅዱስ ሚካኤል ፈወሰና ዳሰሰው ዳን ድኖ ከዚያ በኋላ እግዚአብሔርን አየው ማለት ነው እግዚአብሔር መኖሩን መልአኩ መጥቶ ዳሶ ሲፈውሰው አየ እግዚአብሔርን የሚፈልግ ልብ ምን ይበለው ነው ያላችሁ ምን አላችሁ አንድ ቀን አባ ሙሴ መጣ እንግዳ መጣለት እንግዳ መጣብኝ አይባል እንግዳ መጥቶብኝ ይላል አንዳንድ ሰው እንግዳ መጥቶብኝ አይባል እንግዳ መጥቶልኝ ነው የሚባለው ለምን እንግዳ ሲመጣ ማን ይመጣል እግዚአብሔር ይመጣል አላ እንግዳ መጥቶለት መነኮሳት መጥተውል አባ ሙሴ ይወጣል ይገባል አባ አላ ሲል አቤቱ የሰራዊት ጌታ እግዚአብሔር ሆይ አንተ እኔ ሳላውቀህ ያወቀኝ እዴ ገርማል እኮ እንደው ጸሎቱ ራሱ እኔ ሳላውቀህ ያወቀኝ ከናቴ ማህፀን በመስራት የምታውቀኝ እኔ ሳላውቀህ የኖርኩ አሁን በቸርነት የጠራኸኝ ባሮች ከቤቴ መጥተው ውሃ ጠምቷቸው እንዳይመለሱ ዝናብ አዝንምልኝ አለ ከዚያ በኋላ ተመልከቱ ዝናብ አዘነመለት እግዚአብሔር ዝናቡ ሸቀቀለለት ያንን ወስዶ ሰርቶ መኮሬታውን ሰርቶ አዘጋጅቶ መገባት አባ እግዚአብሔር ይስጥልን መግበውናል ድካማችን አራቁልን ግን ምን ሆነው ነው ሲወጡ ሲገቡ የነበረው ባሮች ጦባቸው እንዳይሄዱ ዝናም የዝናም አድጌታ ዝናምን ስጠኝ ብዬ እሱን ለምኘው ዝናም ሰጠኝ አላቸው ሁሉም እግዚአብሔርን አመሰገኑ
እግዚአብሔርን የሚፈልግ ነው ምን ይበለው? ባሉ እንጂ አሁን አላየውም አይቶታል እግዚአብሔርን አይቶታል ዝናብ ያደረለት አየውማ ጠርቶት ሰማው እግዚአብሔርን በስራ በጸሎት ጥሩት እግዚአብሔር ቅርብ ነው እግዚአብሔር የሚባለው በዋሻ ተከቶ ሩቅ አገር ተሂዶ አጉሩን ቁንዳላ ተሰርቶ ባይታዊ ነይ ብሎ የሚገኝ አይመስላችሁ እግዚአብሔር ቅርብ ነው እግዚአብሔር ቅርብ ነው ብሎ እግዚአብሔር ቅርብ ነው ከቤታችን ቅርብ ነው ከመስሪያ ቤታችን ውስጥ እግዚአብሔር አለ መስሪያ ቤት የምትሰሩም የመንግስት ሰራተኞችም ካላችሁ እዚያ መቀነነት ከሰራችሁ ከመስሪያ ቤት ውስጥ እግዚአብሔር ይገኛል ባለ ጉዳይ ካላጉላላችሁ እግዚአብሔር ከዚያ ውስጥ አለ ስራችሁን አክብራችሁ ከሰራችሁ ካልዋሻችሁ እንደው ጥቂትም የውሸት ሪፖርት አልቀነስ ብሎ ነው እንጂ እዚያ መስሪያ ቤቱ ያቺ ባትኖር በተለይ እግዚአብሔር ይገኝ ነበር በትጋት ብትሰሩ ሰዓት ባታጭበረብሩ ከተፈቀደላችሁ ሰዓት ቀድማችሁ ባትወጡ እንዲያውም ቀድባችሁ ብትሰሩ የረፍት ሰዓታችሁን ተጠቅማችሁ ጭምር እንኳን ብትሰሩ እግዚአብሔርን የሚፈልግ ልብ ምን ይበለው? ምን አላችሁ? አባ አንጦንስ በራ ተከቶ ሲጸልይ አንድ ቀን የኔ ክብር ግን ከነቢያት ነው ከሐዋርያት ነው አለ መነኮሳት ሰይጣን ይዋጋቸው መጀመሪያ በዙረት ነው መዝወር ዝም ብሎ ወይ መንደር ለመንደር ማዝወር ነው ወይ ገዳም ለገዳም ማዝወር ነው አንዱ ገዳም አያጸናቸው ማዝወር ወይ መንደር ለመንደር ወለተ ማርያም ደህና ዋላችሁ ያየር መስገን አባ መጥ አሁን እኮ አይታ ላይ ድረስ ነው እኛንም ከስድብ ያድነን በተለይ የአዲስ አበባ ሰው መነኩሴ ንሳባት አናበጅም ብለዋል ለምን ትዳር ስለሌላቸው እየመጡ ያደርቁናል ብለው ማለት ነው ቀስ ነው ምን ለምን ቀሱ ግን ሚስትና ልጅ ስላለው ሚስቱ የትደነው አንተ ልጆቹ እንዴ ትምርት የሳይዱ ይያለ ስለምታስጨንቀው ስለማያደርሰው ቶሎ ቶሎ ቤተም ላይ መጣባቸው ቀስ ነው ምናበጅ ይያሉ ነው አሁን ማለት አይደልና በዙረት ይፈትናል ሰይጣን ግን አንዳንዶቹም አባቶቻችን የሚዞሩት ምን ለማለት ነው ለመጎብኘት ነው ከሃይማኖት ተናውጣችሁ ይሆን ከምግባር አድጣችሁ ይሆን ትዳራችሁ ጥሩ ነው ልጆቹ ይጸልያሉ እንዴት ናችሁ ብለው ለመጎብኘት ደግሞ ይመጣሉ ይሄን ሁሉ ማቃለል ደግሞ ነውር ነው ከቃሉ ጋር ናችሁ አዲያ በዙረት ዙረት ዙረው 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 ደግሞ ሲጸኑ ከባታቸው ቁጭ ሲሉ ደግሞ ምን ያደርጋል በነገራችን ላይ በገዳም ለመነኮሳት ሶስት አይነት ሰይጣን አለ እንድታውቁትላችሁ አንደኛው ከእናት አባት ቤት ያለ ሰይጣን ነው ሁለተኛው ከሞፈር ቤት ያለ ሰይጣን ሶስተኛው ከባት ያለ ሰይጣን ያዛችሁ ምን ያረግላችኋል ለነገሩ አይደለ ግን ለእናንተም እንደሚጠቅማችሁ ነግራችሁ ነው ከእናት አባት ቤት ያለው ሰይጣን ደና አግብቶ ጥሩ ትዳር የሚይዘውን ሰውዬ ወይ የያዘውን ሰውዬ ጾም ለዚህ ቀሪ ዓለም ጥሎ ይለዋል ሚስቱን ልጆቹን አፍሷቸው ይላል ሚስቱን ጥሎ ልጁን ጥሎ መመንኮስ ኃጢአት ነው ያንን ጥሎ ይሄዳል ሄዶ ደግሞ በራስ ሲቀመጥ ደግሞ ከዚያ ሲሄድ ደግሞ ምን ይባላል ቆፍር ሞፈር ቤት አለ ሞፈር ቤት የሚባለው የገዳሙ የርሻ ቦታ ነው እዚያ ቆፍር ይባላል ያን ሰው ለማገልገል መጀመሪያ 7 ዓመት ማገልገል አለበት ባትዞ ዘግቶ ከመጸለዩ በፊት 7 ዓመት ማገል በጥቂቱ እግር ማጠብ አለበት እግር ማጠብ መቆፈር አለበት ማረስ ቃዲያን ሲያደርግ ደግሞ ሞፈር ቤት ያለው ሰይጣን ደግሞ ይለዋል ዓለም ያለው ሰይጣን ትዳር ትጥነት ይለዋል አሞፈር ቤት ያለው ደግሞ አረ ምን ዝም ብለህ እየቆፈር ከዚህ ዝጋና ጸልይ ይለዋል ደግሞ ያው አይ ታረ ነው እንዳገለግል ዘግቶ ሲጸልይ ደግሞ ከባቱ ያለው ሰይጣን ደግሞ ይለዋል እዚህ እንዳሽኮኮ ተሸጉጠ ውጣና ስበክ ክደት መስፋል ባለም ላይ ውጣና ስበክ ሃይማኖት አስፋፋ ይለዋል ደግሞ አዚያ ያወጣና ደግሞ ዝመት ባሉ እንግዲህ ቤተክነቱም ተሳስቷል ቤተመንግስቱም ተሳስቷል ይልና አስፋልቱ ላይ ቆምና እንግዲህ በስድብ ያስጀምሯል ይላል ዛሬ ምን ቄስ ተገንጦ ምን መነኩሴ ተገንጦ ምን ጳጳስ ተገንጦ ይላል እኔ እውነተኛ አባት ናቸው ይላል እግዚአብሔር ይዋጅ ማለት ይከተለዋል ከዚያ በኋላ ታምራ አድራጊ ነኝ ያለ ወይ ዛዝርቱን ያስከትል ገንዘባቸውን ይዘርፍ ይዘርፍና በዝሙት ይንከባል እሱም ሳይረባ ቤተክርስቲያኑን አስተጓጉሎ ይቀራል ቀድሰው አያቆርብ ከዚያ በኋላ እውነተኛ መምህራን ሲናገሩ ደግሞ ይኸው ቀንተው ይባላል ደግሞ ዲያብሎስ ብልሃተኛ አይደለም ቀንተውባቸው በአባ ጌዴ ይባላል ደግሞ እንዲህ ያደረገ እሱ ሲቆርብ አይተነው አናውቅም በሞት ያፈርሰው ነው አንድን ካህን ከምትመዝኑበት ዋና መስፈርት መካከል ምንድነው ቀድሶ ማቅረቡና ማስተማሩ ቀድሶ ማቅረቡና ማስተማሩ
ቀድሶ ማቆምና ምን አለ ማለት ነው? አንድ ካህን ባይታዊ ነኝ ይበል ምንም ይበል መስቀል ይዞ ሲሰብክ አይተ ነው ሲያቆርብና ሲቆርብ ካላየ ነው ካህን አይደለም ባይታዊ ይባላል። በደንብ ተጠንቅቃችሁ እንድትሄዱ ነው ይሄን ማለት። ኋላ ተመልከቱ ይዋለ እንዳረባ አድርገዋል እና አባ አንጦንስን መጀም ኋላ ዘግቶ ሲጸልይ ደግሞ ምንድነው የሚያረጋው የሚፈትነው እና አባ ገሪ እየዞሩ እኔ ዘግቼ እየጸለይኩ የኔ ክብር ግን ከማን ጋር ይስተካከል ይሆን ያሰኘው። ከዚያ በኋላ አንዳንድ አባቶቻችን ይሄኛው የማይረባው ወጥቶ ሰብካለው ሲል በወጥ መጥተመዳል። አንዳንዶቹ ግን ይላሉ ባት ሲያጠኑ መጀመሪያ በዙረት ባት ሲያጠኑ ደግሞ በትቢት ስለሚፈትናቸው ትቢት ሲፈትናቸው ምን ያረጋሉ በከተማው እብዱ ነው ይመጣል። እነዚህ ተከክለኞች ናቸው ጫርቃቸውን አውልቀው እብድ ሆነው ጎንደርም እኮ አሉ ጎንደር አሉ ባህር ዳር አሉ እብድ መስለው እየዞሩ እሚኖሩ አዲስ አበባ አሉ። እብድ ጫርቃቸውን አውልቀው ግን መነኩሴ ናቸው ሌሊት የምንኩስና ልብሳቸውን ለብሰው ተገትረው ሲያቀለቅሉት ያድራሉ ጸሎት ማለት እያን ከበረንዳ ላይ ቆሞ ሲጸልዩ ያድራሉ። ማልዳ ጫርቃቸውን ልብስ ያርጉና እብዱ ነው ሲሳደቡ ይላል ጫርቃቸውን ሰብስበው። እነዚህ ደግሞ ተመልከቱ የውሻ ሬሳ ጥርሳቸውን ይጎትታሉ ሰይጣንን ለመቃወም ነው ደግሞ እነዚህ ነው። ስለዚህ ማንኛውም ሰው እብድ የመሰለ ሰው ብታዩ አትሳደቡ። ቅዱሳን እብድ መስለው ስለሚመጡ ማለት አዲያ አባ አንጦንስን በትቢት ሲፈትነው የኔ ክብር ግን ከነቢያት ነው ከሐዋርያት ነው አለ ብሎ ሲታበይ አንጦንስ አንተ በቤተ መንግስት እንደሚኖር እንዳንድ ሰው እንኳን አትሆንም ማለት በቤተ መንግስት እንደሚኖር እንዳንድ ሰው አትሆንም። በቤተ መንግስት እኔ ቀጠር ሸንጥቼ በዘመድ አልባ እየኖርኩ የላመ የጣመ በሚበላበት የሞቀ የደመቀ በሚለበስበት በቤተ መንግስት እኔን የሚበልጥ ሰው አለ ብሎ ሄደ። ስሙ ምገል ይባላል ሂድ አለ አስካፍ ይባላል ሄደ አቤተ መንግስት ሂዶ አገኘ። ሲሄድ ጥሩ ጫማ ለብሷል። በዘመኑ ኩፍ ጫማ የሚባል ነበር የሚለበት የደረሳቸው አባቶች ይኖራሉ። ኩፍ ጫማ አሁን በቅርብ ጊዜም ይኖራል በዚህ እስከ አጼ ኃይለ ሥላሴ ጊዜ ያን አሰፍቶ የሐር ልብስ ለብሶ ከቤተ መንግስት ሆኖ ሲንጎማለል አገኘ። አሃ ደና አዋል እግዚአብሔር ይመስገን እኔን በመግባር ተበልጠኛል አሉ። እንዴት ነው ነገር አሉ። ዋሻን አባሻይ ኖርኩ ባይታዊ ነኝ መነኩሴ ነኝ ግን እኔን ተበልጣል አሉ በደግ ነገር አሉ። ኧረ አባቴ ይቅር ይበሉኝ ኃጢአተኛ ነኝ እንዴት አድርጌ ከእርሶ ጋር ምን ያስተካክሉ ትቢያና ኃጢአት እያዩኝ ጥሩ ጥሩንም ስለምሸ የላመ የጣመ እየበላሁ መኖር እኮ ነኝ። ስለ እግዚአብሔር ብላ ተደብቀ እግዚአብሔር ነው የላከኝ። ስለ እግዚአብሔር ካሉኝማ ማታ ከቤት እንገናኝ እቤት ወሰዳቸው። ገጠም አድርጎ እሳቸውን ለአባ አንጦንስ እራት አቅርቦ እሱ ሳይበላ ቀረ። ልብሱን ውልቅልቅ ሲያደርገው ውስጡ ሰንሰለት ታጥቆ ሲሰግድ ብረቱ እየሰነጠቀው እየከተፈው ብረቱ ደም ጎርሶ ሰውነቱ በቁስል የነደደ ሰው ነበር። ሲሰግድ የሚያደርሰው ግን ቀን ቀን ከቤተ መንግስት የቤተ መንግስት ልብስ ለብሶ ተቆፍሶ ይወጣል። ሌሊት ግን ያሳደር ያደረ በበረሃ ከሚኖሩት ይበልጥ ነበር። ስለዚህ ተመልከቱ ለካ አንተን የምትበልጥ ብሎ አንጦንስ ፊቱን በጥፊ እየመጣ አይኔ ትቢያው እያለ ትትና ተምሮ መጣ። እግዚአብሔርን የሚፈልግ ልብ ምን ይበለው? የትም ሆናችሁ እግዚአብሔርን ከፈለጋችሁት መስሪያ ቤት ውስጥ ጥሩ ከኖራችሁ ቅን ከፈረዳችሁ ሌሊት ሌሊት የግድ ገዳም ለመሄድ አትፈልጉ። ለመኖር ቶሎ ለመንኩስ አያሰኛችሁ። አሁን ሁሉም ወጣቱ ምን እየተነሳ ገዳም መሄድ ገዳሙ ላይ ሄዶ ደግሞ መበጥበጥ ዘረኝነት ማስነሳት ደግሞ መልሶ መቆምለት በዝሙት መውደቅ ይሄ ከሚመጣ ቶሎ የመንኩስና ቆም ለማድረግ ከመቸኮል እግዚአብሔርን ካሉበት ቦታ ሁሉ መፈለግ ከየት ሆኖ መፈለግ ነው። ካሉበት ካላችሁበት ሆናችሁ ፈልጉት። መጀመሪያ አባ ሙሴ ካለበት ፈለገው በስነ ፍጥረት ፈለገው በፀሐይ ፈለገው የፀሐይን ድካም አወቀ እግዚአብሔርን አገኘው አየው። በመጨረሻ ግን ዛሬ ሰኔ 24 ኋላ አባ ሙሴ ክህነት ሊቀበል ቅስና ሊቀበል ሲል ምን ሆነ መሰላችሁ? ፊቱ ጥቁር ነበረ። በጣም አስቀያሚ ጥቁር ፊት ነበረውና እዚያ በኋላ ተመልከቱ ቅስና ሊቀበል ሲገባ ሊቀ ጳጳሱ ይህንን የማይረባ ጨለማ ፊት አስወጡት አለ ሊቀ ጳጳሱ። አዎ ጨለማው ሙሴ ይገባል እያለ ወጣ። ትህትና ተመልከቱ። እግዚአብሔር የሚፈለግ በትህትና በምንድን ነው? በሉ እንጂ እግዚአብሔር የሚፈለግበት አንዱ በስነ ፍጥረት
አንዱ ፍጥረታትን አይቶ እግዚአብሔር መጋቢ ነው ብሎ መፈለግ አንዱ እግዚአብሔር የሚፈልግበት በመታዘዝ ውሃ እየቀዳ ለሰዎች በመታዘዝ እግዚአብሔርን አገኘ። ለእናት አባቱ የሚታዘዝ ሰው እዚህ መጣችሁ አይደለ ክርስቲያን ጻድቅ ጻድቅ ምትመሩ እናቶቻችሁ ሲያዛችሁ ውሃ ለመስራት ዛሬ ቋይጣ ላይ ድረስ ነው። እናቱ እናቶቻችሁ ወጥ ሰርተው የሚያበላችሁ ሴቶች ልጅ ትኖራላችሁ መቼም አታፍሩም እኮ እንደው ነው እኮ እናቶቻችሁ ወጥ ሰርተው ያበሏችሁ ቋይታችሁ ልብስ የለጠው ልጅ ትላላችሁ ደግሞ እኔ እውነቴን ልንገራችሁ ደስ ሊላችሁ የሚገባ ሰው እናንተን የሚያስደስት ነገር ሲሰራላችሁ ሳይሆን እናንተ ሰውን የሚያስደስት ነገር ስትሰሩ እናንተ ሰርታችሁ አሉ ቤተሰቡን ከድካም አሳርፉ ሰርታችሁ ሳንቲም አምጣችሁ ስጡ። በዚህ ደውት ቋጠሮ ተሸክማችሁ ቢሆን ለቤተሰቡ ስኳር ደስታ እንዲታችሁ እናታችሁን ልሳጣችሁ አጥባችሁ አባታችሁን አሳርፉ። መታዘዝ እግዚአብሔርን ያሳያል። መታዘዝ ማንን ያሳያል? ሙሴ ብታዘዝ ማንን አየ? እግዚአብሔርን ነው እንጂ እግዚአብሔርን አየ። ትህትና እግዚአብሔርን ያሳያል። ሲሰድባችሁ ዝም ብላችሁ መሄድ አዎ ይገባኛል እ ሌባ ሲሏችሁ የኔ ሌባ ነው የኔ ሌባ ከመባባል አዎ ሌባ ነው እግዚአብሔርን ስትነገር ሰርቀዋል። ድንግልና የሰርቅ ያበላሽቸው የለም? ህይወቴን አበላሽቸው የለም? በስርቆት አበላሽቸው የለም? አስራት በኩራት ሰርቀው የለም? ጊዜ ቀምቼ ሳልጸልይ ቀርቼ የለም? ከቤተ ክርስቲያን ቀርቼ የለም? ቆረቢ ላይ ቀርቼ የለም? ራሴን የሰረኩ ሌባ ከኔ በቀር ማን አለ? እውነት ነው ብሎ መሄድ እውነት ነው። ጠላትንም እኮ እንደውም የሚያበሽቀው ዝምታ ነው እንጂ መናገር አይደለም። አንዳንድ ሰው ይሳደብ ይሳደብና ደግሞ ዝም ሲሉት ንቀይ ነው የማትመልስልኝ ይላል። ደግሞ ቆይ ተደረሰ እኮ ግን ዝም ማለት አዎ ጨለማ ሙሴ ይገባል አለ። እንደዚህ ሲል ሊቀ ጳጳሱ ጠራውና ትዕግስትና ትህትና እግዚአብሔርን ያሳያል። ምንና ምን አልኳችሁ? ትዕግስትና ምን ኋላ ጠራውና አባ ሙሴ ዛሬ ውጭህም ውስጥህም ብርሃን ሆኗል አለ። ምን አለው? ውጭህም ውስጥህም ብርሃን ሆኗል አለና ቅስና ሰጠው። እግዚአብሔርን የሚፈልግልህ ምን ይበለው? ደስ ይበለው። ያህን ፈለገው ለቅስና በቃ። አባ ሙሴ ምን ነው በዝሙት ኑሮ አላላችሁም? ምን ጥያቄ እነሳባችሁ ይሆናል። ዘማዊ ሰው ቅስና ቀያስ ይሆናል እንዴ? በቀድሞ በመጀመሪያ ቤተ ክርስቲያን ጣዖት ሲያመልክ የኖረ ሰው ከቤት ውስጥ ያለ ሰው ክርስቲያን በዝሙት ከኖረ ቅስና አይሰጠውም። ቀድሞ ግን በመጀመሪያ ቤተ ክርስቲያን ከአይዛብነት የመጡት በጥምቀታቸው ድንግል ሆኖ ለቅስና የሚበቁ ነበረ፣ አገልግሎት ይሰጡ ነበረ። እና ይሄ ተሰጠው አባ ሙሴ መጨረሻ ከቃሉ ጋር ናችሁ ያየከው እንዳችን ጋር ይሁን። መጨረሻ ላይ ከመነኮሳት ለመነኮሳት ለአበምኔትነት በቃ። አበምኔትነት በቅቶ በዛሬው ዕለት በርበር የሚባሉ ጨካኝ ወራሪዎች ወደ ገዳሙ ክርስቲያኖችን ለመግደል መጡ። ሲመጡ አባ ሙሴ አስቀድመው ዛሬ የሙሽርነት ቀን ነው፣ ሰይፍ መጥቷል፣ መሸሽ የሚፈልግ ካለ ይሽሽ፣ ከኔ ጋር መሞት የሚፈልግ ይሞት አለ። አባታችን አንተስ ሽሽ እንጂ እኔስ ይሄን ቀን ስጠብቀው ኑሮ ያለው ለምን በሰማዕትነት ደም አፍስሻለሁና ደም የፈሰ እንዲሞት እፈልጋለሁ። ደም ያፈሰሰ ሁሉ ደሙ ሳይፈስ አይቀርም ተብሎ በመጽሐፍ ተነግሯልና አለ። መጡ መነኮሳት፣ ሸሹ። ስድስት መነኮሳት ከአባ ሙሴ ጋር ዛሬ ተሰይፈው አክሊልነት ተቀበሉ። አንዱ በምንጣፍ ውስጥ ተደበቀ። በምንጣፍ ውስጥ ተደብቆ ሳለ ተመልከቱ፣ አባ ሙሴ ይጸልይ ነበረ። አቤቱ የሚያመልጡትም ተይዘው እንዳይከዱ ጉልበት ሰጥተሃቸው እንዳያምልጡ፣ ከዚህ ውስጥ የቀሩትም ፈርተው እንዳይክዱ ኃይል ሰጣቸውና ሙተዋት እንዲቀበሉ እያለ ይጸልይላቸው ነበር። ከዚያ በኋላ ተመልከቱ፣ አባ ሙሴ ሲጸልይ በምንጣፍ ውስጥ የተደበቀው መነኩሴ መልአኩ ቅዱስ ሚካኤል ሰባት አክሊሎችን ይዞ መጥቶ ስድስቱን እና አባ ሙሴ ሲቀዳጇቸው አንዷን ተንጠልጥላ በእጁ ይዟታል። እየወረጠ ሂዶ እኔም መዚህ አለው አለና አንገቱን ታቆረጠ። እሱም አክሊል ተቀበለ። እግዚአብሔርን የሚፈልግ ልብ ምን ይበለው? ምን አላችሁኝ? እግዚአብሔርን ፈልጉት፣ በምጽዋት ፈልጉት፣ ታገኙታላችሁ። ስጡ እንደ አቡነ ተክለ ሃይማኖት። አባታችን አቡነ ተክለ ሃይማኖት ወጡ፣ ፈለጉት፣ አገኙት። እንዴት አድርገው አገኙት? እግዚአብሔር የሚፈልግ ልብ በሉ ምን ይበለው? ቤታችሁን ለእግዚአብሔር ስጡ። ስለዚህ የምንፈልገው ንስሐ በመግባት ሰውነትን በማንጻት እግዚአብሔር ይፈልጋል።
ምድርን የሚቆፍር ፍሬ ያገኛል ስጋውን የሚቆፍር ደግሞ እግዚአብሔርን ያገኛል በምድር የሚቆፍረው ስጋውን በስግደት የሚቆፍረው በጸሎት የሚቆፍረው በቁመት የሚቆፍረው በረሃብ የሚቀጣው ሰው እግዚአብሔርን ያገኘዋል እግዚአብሔርን የምትፈልጉት በቤተ መቅደሱ ፈልጋችሁ ታገኙታላችሁ በብገላም ፈልጋችሁ ታገኙታላችሁ ከካህናት ጋር ስትሆኑ ታገኙታላችሁ ንስሐ አባታችሁ ጋር ስትቀመጡ ሁለቱ ናችሁ ስትቀመጡ የዚህ አንዱ ስላለ ከንስሐ አባታችሁ ጋር በኋላ ስትቀር እግዚአብሔር አግኝታችኋል ከጅዎች ጋር ስትሆኑ ምን አለ እግዚአብሔር ታገኙታላችሁ ምን አለ ተመልከቱ ከቃሉ ጋር ናችሁ ከቃሉ ጋር ናችሁ ከጅዎች ጋር ሰሎሞን ጠቢቡ ሰሎሞን ይለው ነበር እንጀራን ወስደህ ከኋላ ይጣለው ከብዙ ቀን በኋላ ታገኘዋለህ እንጀራን ወስደህ ከምን ላይ ጣለው ከብዙ ቀን በኋላ እስኪ አሁን ወስዳችሁ ሁላችሁም አንዳንድ እንጀራ ቃጣሉ ብላችሁ ስትላላችሁ የቁ መጽሐፍ ቅዱስ ላይ ነው እንጀራን ወስደህ ከምን ላይ ጣለው ጣለው ከሚለው በላይ ደግሞ የትኛው ጅልነት ይመስላል ሲያስቡት ከብዙ ቀን በኋላ ወይታም እንጀራ ላይ ተጣለ ወላይ ተጣለ እንጀራ እንዴት ይገኛል አዲ አንድ ደግ ሰው ነበር ምን ያረጋ ሰሎሞን እኮ ደገኛው ሰሎሞን አለ እንጀራን ወስደ ከኋላ ይጣል ብሎኛል ብሎ በደግነት እንጀራ በመሶ ጣላ በመንቀል ያደረገ ወስዶ ከኋላ ዳር ያስቀመጠው ይመጣል አዲ አንድ ሰው መታዘዘ ይሁን ነው እግዚአብሔር የሚያስገኝ ሳይጠራጠሩ እንዴት ይሆናል ሳይሙት ብሎ መታዘዘ ውሃው ማን ይበላው? ውሃው ይርባዋል እንዴ? ሬስ ጅልነት ነው ያበዙት እነዚህ ቄሶች አትሉም ብንላቸዋል? ውሃው ላይ ጣለው ተባለ ውሃው ላይ ያለዋል የእናንተ ድርሻ ማድረግ የታዘዙት የእኔም ድርሻ ማድረግ ወስዶ ሲጥል ሲጥል ይገርማቸዋል ከደሴት የታሰረ አንድ ሰው ነበር ያ ሰው አስቀምጦ ሲመጣ ያየል ይበለዋል ይበለዋል ኋላ ብሎ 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 ተሾመ እንዲህ ያለ እንጀራ እያመጣ የሚያኖር ሰው ነበረ ታውቁታላችኋል እገሌ ይባላል እና በሉት ያኛው ሰውዬ ንጉሥ ሆነ አንተ ለምንድን ነው እንጀራ እያመጣህ ግን ውሃ ጋር የምታስቀምጥ አለ ደገኛው ሰሎሞን እንጀራን ወስደ ውሃ ላይ ጣል ብሎ አዞኝ አለ አንተ ንዑድ ክቡር ሰው ነህ ብሎ ሾመው ሸለመው እግዚአብሔር የሚፈልግ ልብ ምን ይበለው ደስ ይበለው በትእዛዝ የሚፈጽም የሚፈልግ እግዚአብሔር በንስሐ ይፈልጋል ከንስሐ አባት ጋር በመዋል በምን ይፈልጋል ከድሃ ጋር በመዋል ከድሃ ጋር በመዋል ባለ ዳባም ከባለ ዳባ ባለ ካባም ከባለ ካባ ብሎ የማይራይ ሰው ማይበር ሲጠጣ ከባህታም ጋር የማይጠጣ ከድሆች ጋር አንድ ሰው ይያሉ አንድ ከተማን የሚኖሩ ከተማውን አልነግራችሁም ለምን ያ ከተማ እንደተመረጠ ግራ አትጋቡ አስቸጋሪ አይደለም ሰው ያንዳንዷን ነገር ሰንጣቂ ስለሆነ ማለት ነው እና እዚያ ከተማ ሲኖሩ ያይስኩል መምህር ናቸው እኔም አውቃቸዋለሁ እና ባለቤታቸው አሁን በህይወት አለ ባለቤታቸው የሚቀል የልደት ዕለት ቤቱን ጥሩ አድርገሽ ለቅልቂ ጥሩ ጥሩ ምንጣፍ አጥፊበት ጥሩ ጥሩ ምግብ አዘጋጅ አደራሽን ወጡም ትልቅውን ባለስልጣናት ልጠራ ነው እንዲያ አርጋ ሴትዮቱን ደገሰች ወይ ያልተደረገ ነገር የለም አምላችሁ መቼም ድግሱን ቢያያውቀው ድግሱ ተደገሰ ምንጣፉ ተነጠፈ ባለስልጣናት የዞኑ ይመጡ የክልሉ ይመጡ የፌደራሉ አናውቅም ትልቅ ባለስልጣናት ተብሏል ኋላ ሲመጡ ሰውየው እግራቸው የተወረጠውን አንዱን አዝለው አንዱን እየመሩ ድሆችን ሰብስበው ይዞ መጡ እነዚያን ከትልልቁ ምንጣፍ ላይ አስቀመጡ እንዴ ምን ትልልቅ ባለስልጣናት አላልከኝም አዎ እነዚህ ትልልቅ ባለስልጣናት ናቸው ለብን በገነት የሚያዙባት ባለስልጣኖች እነዚህ ናቸው ለምን ለእነዚህ ስሰጥረው ገነት የሚገባና ገነትን የሚከፍቱ የሚዘጉ እነዚህ ድሆች ናቸው ብለው ለባለቤታቸው አስረዱ ባለቤታቸውም ደስ ብሏል እንግዲህ ይሄ ከሆነስ በየአመቱ አምጣልኝ አለቻቸው በእውነቱ ማለት ነው እንዳ እግዚአብሔርን እንዲህ አድርጎ በድሃ መፈለግ ቋንጀራ ቋጥራችሁ ከድሆች ቤት ስትሉ እግዚአብሔርን እየፈለጋችሁት እውነቴን ነው አሁን እንዲህ ስላችሁ ቤተክርስቲያን ይዛችሁ ብቻ አለም እያልኳቸዋል መንደር ለመንደር አጠገባችሁ ያሉትን ድሆች ይዋል የሚበሉት የሌላቸው ሊለምኑ ያፈሩትን ተመልከቷቸው ልብሳችሁን ስጧቸው ምን ቸግሮ ይሆን በሏቸው በእውነቱ አሁን እኮ ይላችሁ እንደ ስሙ ባለትዳር ሆነው እኮ የመብራት የውሃ የሚከፍሉ ታይተው አተው የሚጨማደዱ ይኖራል ቀላል ነገር የሚያስቸግራቸው እናንተ ግን ብትጎበኟቸው ወንድም ከወንድም እኮ ብንፈቃቀድ እኮ ችግረኛ አይኖርም ሃይማኖትን የሚክድም እኮ አይኖርም አስቧቸው
እናተመከቱ እግዚአብሔርን የሚፈልግለ ምን ይፈልግ ምን ይባላልኩ እንዳንዲላሪዮስ እንዳንቀራሮስ እግዚአብሔርን ይፈልግለ እና ቅድስት እግዚአብሔር እና ቅዱስ አባታችን ጸጋዛ ፈልጉት እግዚአብሔር ሀብታቸውን እየሰጡ እናታችን ያውነ ተክለሃይማኖት እናት እግዚአብሔር ወንድሜ ታዋል የድሮ ባል ወንድሜ አባቴ ይባል ነበር ወንድሜ አባቴ ጌታዬ ይባላል የድሮ እናቶች እርሶ ይባባላሉ ባለቤታቸው ወንዱን እርሶ ይላሉ ሰውየውም እርሶ የሚልም አለ እንዴውና ትዳራቸው ውድ ነው ነገራቸው ውድ የተወደደ ነው አሁን እኮ ሰው አስቀድሞ በየሜዳው ይረክሱና ትዳሩ ራሱ ርካሽ ሆነበታል ትዳር ክብር ነው ሆኖት ማለት ነው ብታከብሩት ክብር ነው የክርስቶስ ምሳሌ ነው ለዚህ አቆ ነው ውድ ነገር ስለሆነ እንደቀላል ነገር አይበትሉት ተከባብረው ይኖሩበታል አሪያ ተመልከቱ ወንድሜ ሀብታችን ለደሃ ሊመጹት አለችው ኋላ አባታችን እግዚአብሔር ጸጋዛ አይ ፈጥነህ ሰጠ ከምትጸጸት ለመስጠት ባትቸኩል ይሻላል ይላል መጽሐፉ ሰጠን እንዳትንጸጸት ፈጥነን አንስተንቆ ያላል አይ መንሚስ የባከ በውስተ ሲኦል ይላል መጽሐፍ እኮ አቤቱ በሲኦል የሚያመሰግነ የለም ይላል አሁን እንወቅበት ይልቅስ አለች አይ መልካም ግንብና መልካም ግንብ እና መልካም ስራ ሀገር ያስጠራሉ ከነዚህ ሁሉ መልካም ምስት ተሻላል ይችላል አንቺ የሰጠ እግዚአብሔር መስገድ አላትና በይንስ ጠቢብ ነሽ ሁነትም እንድ አሉ ሰጡ አጡ ተቸገሩ እግዚአብሔርን የሚፈልግል ምን ይበል እየሰጡ እግዚአብሔር ይፈልጋል አጡ ድርቅ ሆነ በድርቁም ደግሞ በድርቅ ጊዜ ሰው ሁሉ ለድርቁ ወይ እንግዲህ ዝናብ መቼ እንደሚመጣ ስለማይታወቅ ያለንን ቆጣብና ግበሚርበሳ እነሱ ለዳ እየጠሩ ይሰጣሉ በድርቅ ጊዜ በችግር ጊዜ የሚሰጥ ሰው ንውድ ክቡር ነው ሆነት ማለት ሰው ባለፈው ስንት ሰው እኮ ተዛዝመናል ይሄ ኮሮና መጥቶ ሳለ ተማሪው አትምጡብን ብሎ በር ይዘጋም ቤት አለ ይኖራል እኮ የለም በችግር ጊዜ እነሱ ሰጡ እግዚአብሔር ያለው ቃል ያሉ ሰጡ አላ ተመልከቱ አቡነ ተክለ ሃይማኖት ብርሃን አለ ተወልደዋል ተወልደው ሳለ ተመልከቱ በድርቅ ጊዜ ችግር ሆነ እንኳንስ ለዳም ያበሉት ለነሱ የሚበሉት ለቅዱስ ሚካኤል መዘከሪያ ጥርኝ ስል የጥር የኳርታል አብየፍ እግዚአብሔርን የሚፈልግልን ደስ ይበለው ምን ይበለው ብቻ እግዚአብሔር ይፈልግ እንጂ ችግር የለው አላ አንድ ቀን አቡነ ተክለ አንድ ቀን ቅዱስ እግዚአብሔር ጸጋዛን ሂድና ከመቅደስ ጸልይ የቅዱስ ሚካኤል ዝክር ተቋረጠኩ ከመቅደሱ አልቅሳለች እኔ ከቤት አልቅሳለሁ ልጇን ታቅፋ ፀሐይ የሞቀች ታልቅሳለች አቡነ ተክለ ሃይማኖት ህፃን ናቸው የዛን ጊዜ የሶስት አመት እሪ ብለው አልቅሳሉ ህፃን የልጅ ምንድን ነው የሚያለቅሰው ወደ ቤት አስገብኝ እያለ አፋን ፈታም ህፃኑ በጣቱ ወደ ቤት እያመለከተ ያለቅሳል የልጅ የቅዱስ ሚካኤል ዝክር ተቋረጠ ለዋለ ቤት አስገብኝ ይላል ቤት ምን አለ መሰለው ብላ ይዛው ገባች ርጋፊ ጭብጥ ርጋፊ ሲበጠር ታንቀርቅቦ የቀረምን አይታወቅም ርጋፊ ጥሬ ነበረ ከቁና ከቃል አሁን ወደዚያ በጣቱ ያመለከተ ይሄ ህፃን ያለቅሳል ምን ያረግላል ልጅ ጡትክን ልጠባይሻል ብላ ደግሞ አሁን ያን ቁና ቀረበችለት አሁን ተክለ ሃይማኖት በጣም ጣታቸው ሲነኩት ያ የቁና ስንዴ ሞላ አሃ እግዚአብሔርን የሚፈልግልን ምን ይበለው ደስ ይበለው ከዚያ በኋላ ምን አደረገ ማን ሞኝ ያለ እንግዲህማ በሌላ ቁና ቁንጥር ያረግስ ታስቀምጥና ያውነ ተክለ ሃይማኖት ልጣት ደሞ ወስዳ አዳ ከጎደሎ ደሞ ይሞላል ደሞ መቆንጠር ወደ ሌላው መቆንጠር መሙላት ከዚያ በኋላ ለመቆንጠርም ሲደግማት ሰራተኛይቱ ደርጅኝ አለች እየረዳቻት ቤቱ በሙሉ ሞላ ከዚያ ዘይትም ደሞ ጥቂት ነበረ አልደርስ ቢል ከንሰራው ጥቂት ጥላጭ ነበረ ዘይት እንግዲህ ለዛሬው የሚሸጠው የዘይት አይደለም ጥናቡ ግን ይባል ነበር እናቶቻችን የሚያዘጋጁ አይጥ ሲጣፍጥ ማምላክም ዛሬው ያው ሁሉ ጥበብ ጠፍቶ ነው ጨጓራ ስኳር ካንሰር ደም ግፊት እየተባለ የመጣው ራሳቸው እናቶቻችን ዘይት ያዘጋጃሉ አሁን እኮ ዘይት የት ቢዘጋ ሁላችን አንድ ቀን ተንጫጭተን መሞት እኮ ነው ግን እናቶቻችን ራሳቸው ኑግን ወጥተው ነቅንቀው ያዘጋጁት ነበር
ያንን በበርበሬ ለውሰው ቃል ሲሰጡ ህይወት ይሰጣል። ለነገሩ እነሱ የድሮ እናቶ እጃቸውን ፈውስ ነው በስመ አብ ብለው ስለሚሰሩት ማለት ነው። አሪያ እንዲያ አረገችና ስለማይደረስ ታቅፋው እንዳልዩን እንደምንም ብላጣቱ ስታነካው ሞላ። ደግሞ በሌላ ስራ መገልበጥ ሞላ ሁሉም ነገር። ስለዚህ እግዚአብሔር የሚፈልግ ምን ይበለው አላ እንዲያ ያለች ስትኖር ስትኖር እንደገና ደግሞ በድርቁ ዘመን መጋቢዎች ሆኑ። በመከራ ዘመን እግዚአብሔርን ያሰበሰው በመከራ ዘመን መጋቢ ይሆናል። እንዲያውም እንኳን እሱ ከመከራ መውጣት ተጨማሪ ራሱን ከመከራ ሰዎችን ያወጣል። አንድ ቀን በዚያ የኖረ ስትል እንግዳ መጣ። እንግዳ መጥቶ እንጀራ አስጥኛላል አበላች ግጥም ማርጎ በላና በዚህ በድርቅ ዘመን እንዲህ አለ እንጀራ ግን ጠላ ደግሞ በኖረው ጥሩ ነበር አለ። አንዳንድ የቀበጠ እንግዳ ይመጣ አይደል? አዳስ ይመጣም ደግሞ መታገስ አይሰደሩ ሰው ያጥቀረ የሰጡን በልተ አይፈራ ያ ያ የት እንደሆነ ሆኖ መታገስ እዘኝ የሚል እንግዳም እኮ ይመጣል። አይመጣም ይመጣል። አብርሃምን ስላሴ አብየት የገቡ ቢላቸው ምናት አዝራ አስገባ አራ አጥቀበጡ አንኛችሁ ሶስት ቀን ነው ራ ወይ ማልቀምስ ቢል በረከት ቀረ ነበር። ማን እንደሆነ ስለማናውቅ ተሸከሙ ይል እንግዳ መሸከሙ። ከዚያ በኋላ ተመልከቱ ጠላ ጠላ እንደው የለም እንጂ እውነት ክነው ጥሩ ኑሮ አላችና ትዝ ሲላ አሃ ገባሬ ታምር ልጅ አለኝ አይደለ ስንዴ ያበረከተ ልጅ አለኝ አይደለ ካረዝቸው ብላ ውሃውን በማንቆርቆር ያቀርታ የአቡነ ተክለ ሃይማኖትን እጣት ስታስነካው ደግሞ ጠላ ሆነ። ደግሞ አሁንም ወስዳ ሰጠችው። እንዴት አድርገሽ አገኘሽው በዚህ ድርቅ ጊዜ እንዲህ ያለ ጠላ ቢላል። ከዚህ በኋላ አምላክህ በጸሎት ሰጠኝ አለች። ውዳሴ ከንቱ እንዳይሆንባት ማለት እግዚአብሔርን የሚፈልግንም ምን ይበለው አላችሁኝ? ደስ ይበለው። በፈውስ የሚፈልጉት አግኝተውታል። ከዚያ በኋላ አቡነ ተክለ ሃይማኖትን ሲወጡ ልጃቸውን ተተክተው ብሩህ ተክለ ሃይማኖት ሲወጡ የእናት አባታቸውን ሀብት በሙሉ ለድሃ ዘርተው አካፍለው ሰጡ። ወጡ እግዚአብሔር ፍለጋ የተለያየ ያዛቸው ነው መስ ጠምጥሙት ይህን ይዞት ነው ከላይ ጨሩ አሁን ይዘው እንደነው። አቡነ ተክለ ሃይማኖት ሲወጡ ምን ያሉ ነው የወጡ? ሀብታቸውን አካፍለው የእናት አባቴን ቤት ክፍቱን ትቼው እመጣለሁ፣ ቤቴን አልዘጋውም፣ አንተም የሰማይ ቤት ግን ከፍተህ ቆይ እያሉ ወጡ። እዚያ ምንም አላጠለጠሉ። ለራበው ሰው ተክለ ሃይማኖት እዚያ በኋላ የሚፈልግ ጦማቸውን ወጥተው ተክለ ሃይማኖት መጋቢ ሆኑ ለራሳቸው። ለዚህ እኮ ነው ቅዱስ ጳውሎስ ምንም የሌለን ድሆች ስንሆን ዓለምን እናበለጽጋለን። እስኪ በሉ ምንም የሌለን በሉ ድሆች ስንሆን ምንድን ነን አለ? ባለጸጎች ነን አለ። አዎ የጣዖት አምላኪ ሁሉ አንድ ቀን ቢመጣ ተክለ ሃይማኖት አቡነ ተክለ ሃይማኖት ደቀ መዝሙር እንጨት ሲለቅም የጠንቋይ ልጅ አገኘ። አንተ አቤት ምን ሆናችሁ ትኖራላችሁ? እኛማ ውሃ ወተቱን ወልን ቅጠሉ ብስቱን ወልን እንኖራለን በአባቴ ጸሎት አለ። አረ እንግዳም ናን ልስጥ ለአንተም የኔ አባት እኮ ይሰጣል ልውሰድህ ከተክለ ሃይማኖት አለ። አይ አልመጣም ትበሉኛላችሁ አለ የጠንቋይ ልጅ ስለሆነ። ምክንያቱም አይዛብ ተንኮላቸው መጀመሪያ ትምህርት ሲጀምሩ ክርስትናን በመስደብ ነው የሚጀምሩት። ግርም የሚያደርጋችሁ ብዙ የሃይማኖት ተቋማት የራሳቸውን ትምህርት ከማስተማር ይልቅ ኦርቶዶክስን እየሰደቡ ማስተማር ነው። ሂዶ ቢታይ ሁልጊዜ የሚሰድቧቸው ክርስቶስ አምላክ አይደለም፣ ክርስቲያኖች እንዲህ አይደለም እያሉ የሚያስተምሯቸው ስድብ ነው። የራሳቸውን ከማስተማር ይልቅ ሌላውን በመስደብ ነው የሚጠብቋቸው። የራሳቸው ውሸት እንደሆነ ስለሚያውቁት የሚያስተምሩትም እውነት ስላልሆነ ክርስትናን በመስደብ ነው ህዝባቸውን የሚጠብቁት። ትበሉኝ ያላችሁ አሉ። እናንተ ትበላላችሁ፣ ሌላኛ ትበላላችሁ፣ ያንተ አባት ይበላ እንዲህ አይበላ። እንግዲያስ የኔ ተክለ ሃይማኖት የኔ አባት ተክለ ሃይማኖት ሙት ያነሳሉ እንጂ ሰው ምን በላስ አይደለም። ነገ እመጣለሁ ለማንኛውም አለና ቀስቱን ገትሮ ተክለ ሃይማኖት ጋር ሊዋጋ መጣ። ተክለ ሃይማኖት በስመ አብ ወወልድ ወመንፈስ ቅዱስ እያሉ ሲወጡ ቀስቱ በዚያ ማሩ፣ ሰውዬው በዚያ ማሩ። ወደቁና ሊገል እኮ ነው ቀስት ይዞ ይመጣ እንዳላወቁ ሁሉ ልጄ ምን ያስደነግጣል አይዞተን ምን ሆነ ነው ብለው አነሱ። ኋላ ተመልከቱ አስገቡና ምን ትፈልጋለህ? ጠላ ወተት ትፈልጋለህ? አቡነ ተክለ ሃይማኖት ባረኩና ጠላ አደረጉለት። ኋላ ተመልከቱ ልጃቸውን
ጣጣ እንጃንታ አሉት ያንጣውት የጣይ ጠንቋዩ ልጅ አይ መርዝ ሊሆን ስካልቀመሳችሁልኝ አልጠጣም ማለት ደቀ መዝሙራቸውን ቀመስለት አሉ አረ አባቴ ባሩ አለ አ ልጄ ከጾምማ ፍቅር አይበልጥም አሉት ይሄ ሰው ክርስቲያንም ይሆን ከሆነ ዝም ብለ ባሩም ቢሆን ብላል እንደዚህ ስላችሁ ግዜ ደግሞ አጉል ነው በጾም ከጾም ፍቅር ይበልጣል ያላችሁ እየተሰበሰባችሁ እንዳትበሉ አባቴ ይሄ ሰውየውን ምን ለማድረግ ነው የተደረገው ክርስቲያን ለማድረግ ነው ሰውየውን ክርስቲያን ለማድረግ ነው እንጂ በጾም መብላት ስለሚገባ አይደለም እዚያ ዋላ ተመልከቱ ጣጥ ሲቀምስለት እሱም ጠጣ ጣፈጠው የስጥሩ መጠጥ ነው አለ ና ከመዝጌ ሰመው በከ ነገም ዙረን አንድ ያረኩ ሰጣለሁ አለ ታውነ ተክላይ ማለት ባዷቸውን ወጥተው ወተት አድርገው መከሙት ይያሉ ህስት አድርገው ያበረክቱበት ይያሉ ብቻቸውን ያለ ተዋጊ የዛሬውን ገርል ስታነቁት ታገኙታላችሁ ያለ ሰራዊት ወጥተው ሰራዊት ያሸንፉ ነበር ተክላይ ማለት ያለ ሰራዊት ወጥተው ብቻቸውን ወጥተው በሰራዊት ግርማ ይፈሩ ነበር ያስተነግጡ ነበር እንደ ጅብ ያናፈ የሚመጡ ጠንቋዮችን አማትበው ይበቱናቸው ነበር ብቻቸውን የቆሙት ተክላይ ማለት ሰራዊት አጋንንትን በመስቀላቸው ብቻ ሲያባትኑት ይበትኑት ነበር ፊትህን ማየት ፈልጋለሁ ይላሉ ወጡ እግዚአብሔርም ከናት አባታቸው ቤት ቢወጡ ወደ ሰማያት አሳርጎ ከሱራፌል ከ24ቱ ካህናተ ሰማይ 25ኛ ሆነው ያጠኑ ብቻኛው ኢትዮጵያዊ ምድራዊ ሱራፊ አቡነ ተክላይ ማለት ነው እግዚአብሔር የሚፈልግት ልብ ምን ይበለው ምን ይበለው እግዚአብሔር የሚፈልግ ልብ ደስ ይበለው መጀመሪያም መጨረሻም አቡነ ተክላይ ማለት በቃል ኪዳን በበረከት ከብረው ቃል ኪዳን ተቀብለው 12 አክሊላት ወርደውላቸው አርፈዋል አሁን እግዚአብሔርን ፈልገን ደስ እንዲለን ቅዱስ ፈቃድ ይሁን እግዚአብሔር የሚፈልግ በጾም ጎንደር ደግሞ ብዙ ጊዜ ግራም ይገባይ ነገር አለ በጾም ጸበሉን ታሽሩታላችሁ ጸበል አያገርፍም እንዴ እግዚአብሔር የሚፈልግ በጾም ማልዳ እየመጣችሁ ጸበሉን በጾም ነው የምትጠጡት ጸበል መጠጣት የሚገባው ኋላ ጾማችሁ ቢያንስ ጥቂት ቆዩ ጨጓራ እንዲኖርባችሁ የጨጓራ መዳን ጾም ነው እማመላክም ጾም ነው ሞክሩ ቢጾሙና ይወጡም ብለህ እስከ 6 ሰዓት ቢያንስ ጾም ነው ጾማችሁ ጠጡ ወጣቶቹ ደግሞ አንድ ወንድም ባለፈው አንድ ቤተክርስቲያን ላይ አግኝቼ የቀዳ ይጠጣል ጾም እኮ ነው ልጅ አልኩ እንደዚህ ብሎ አይቶኝ ቆም ነገር ማልቆጠረኝ ጀምሯት አረበት ማለት ነው ምን አገባህ አይነት ነገር ይመስላል ሰጋ ነው ብቻ ችግር የለም እግዚአብሔር አንድ ቀን ልብ ይሰጠዋል እና ምላቹ ነገር እግዚአብሔር በጾም ይፈልጋል በምን ይፈልጋል ማላቹ ይራባት እንቅልፍ ቀንሱ እንቅልፉን የቀነሰ ሰው እግዚአብሔር ይገኛል ዳዊት እግዚአብሔር ያገኘው አንዱ በመንደነው እንቅልፍ በመቀነስ ሲንቅልፍ በመቀነስ ወሩ አንደኛ ለደዎች በመስጠት ይያቸዋል እንቅልፍ በመቀነስ ቅዱስ ዳዊት እንዲህ ይላል እይሁን ነዋመ ላይንቴ ወይ ድቃሰ ለቀራንቴ ወይ ረፍተ ለመላእክት እስከ ረክቦ ለእግዚአብሔር ወማይገሩ ለአምላከ ያዕቆብ ይላል እግዚአብሔርን እስከማገኘው የያዕቆብን አምላክ እግዚአብሔርን ማደሪያም እስከማገኝ ድረስ ላይኖች እንቅልፍን አልሰጣቸውም ለሽፋሽፍቶች ማንጎላትቸትን አልሰጣቸውም ለጉንጮች ረፍትን አልሰጣቸውም ይላል ሌሊቱ ሙሉ ይተጋ ነበር ትጋት እግዚአብሔርን ለማግኘት አንዱ መንገድ ነው ስለዚህ ሌሊት ብትችሉ ለአራት ሰዓት ያክል ባትችሉ ሁለት ሰዓት ቢያንስ ጸልዩ ሌሊት ቢያንስ ሁለት ሰዓት እንደው ሌሊቱ ሙሉ እንዳሳማ ተጋድሎ ማድረግ ነው ሁሉም ማምለክ ተኝተን እንዳንገኝ እግዚአብሔር ይርዳል ጨው የሌለበት ወጥ እንደማይጣፍጥ ይላል ወግሪሽ የሚባል አባት ጸሎት እንበለ ጻማ ይላል ተመልከቱ ድካም የሌለው ጸሎት አይጠቅምም ምን የሌለው ጸሎት ምን አላችሁ ጌታም ስለዚህ ምን አለ ወደ ፈተና እንዳትገቡ ምኑና ጸልዩ ትጉን ያዟት እንጂ ትጉና ጸልዩ እየደከመኝ ስትሉ ለዚያ ምን አለ ትጉ በሉ እየደከመኝ እንቅልፍ እያሸነፈኝ ስትሉ ትጉ እንጂ አለ ለዚያማ ትጉ ያልኳችሁ ወጥሮ ስለምንድን ነው ድካም የሌለው ጸሎት እኮ እንግዲህ አጠቀም የለውም ቆሙበት እንቅልፋችሁን ተዋጉት ቆማችሁ መጀመሪያ የእንቅልፍም ደረጃ አለው እኮ ቆማችሁ ስትጸልዩ ቆመን በሚንጸልይበት ጊዜ ከደከመ ደክሞኛል ብለህ አትተኛ ዳዊቱ ከጅስ ከመወልቅ ድረስ ጸልይ ይላል አዚዋዲያ ተኛ እንዳይመስላችሁ እዚያ በኋላ ደግሞ ቁጭ ብለህ ደግሞ ጸልይ
ቁጭ ብለ ስትጸሊ ደግሞ ዳዊቱ ከጅስት ወርቅ ድረስ አቀላፋ ኋላ ዳዊቱ ከወደቀ በኋላ ደግሞ እንዴው ተቀምጠህ ደግሞ ማን ለማንበብ አይን ጭልም ጭልም ቢልብ በእንቅልፍ ደግሞ ዝም ብለ ከጉልበት ላይ ተደግፈ ደግሞ ማረኝ ማረኝ በል ከዚያ በኋላ ደግሞ ራሱ እንቅልፉ ሲጥል ተኛ ፋላሳ ደግሞ ተኝታም ደግሞ ለጣጥበል ደግሞ ተጋድመ ደግሞ ማረኝ ማረኝ በል ተጋድመ ደግሞ ዳዊቱን ይዛውን ድገም ዳዊት ስቶርክ ድረስ ወደቀ ብለ ደግሞ አተኛ ደግሞ ባፍ ብቻ ማረኝ ማረኝ በል ዟዲያ ዟደ ተኛ ማለት ነው ይዟቸው ወደዚያ በኋላ ተኝ ስለዚህ እንቅልፍ መቀነስ እግዚአብሔርን ለማግኘት አንዱ መንገድ ነው ከቃሉ ጋር ናቸው የመከርኳችሁን ነገር አድርጉት ሌሊት ሲሆን 2 ሰዓት ካልሆነም 1 ሰዓት ያክል ሌሊት ከ6 ሰዓት እስከ 10 ሰዓት ቁማችሁ ጸልዩ ቀደም ብላችሁ ኪዳን አስደርሱ ቀደም ብላችሁ ከውስጥ ማስቀደስ ልመዱ ይሄንንም ነግራችሁ ደግሜ ነግራችኋለሁ ከቃሉ ጋር ናችሁ እግዚአብሔር ከሁላችን ጋር ይሁን እግዚአብሔርን የሚፈልግ ልብ ምን ይበለው ንስሐ ገብታችሁ ብትፈልጉት ዘማዊቱ አግኝታዋለች ማርያም መግደላዊት ጣዖት አምላኪው አግኝቶታል ሙሴ ጸልይ ቀራጩ አግኝቶታል ስምዖን ማቴዎስ አግኝቶታል ጠንቋዩ አግኝቶታል በጣም ብዙ ቅዱሳን እግዚአብሔርን አግኝተውታል በቃሉ ጋር ናችሁ መስከረም 21 ቀን ያለ አንድ ጠንቋይ አለ ስንክሳሩን ዳችሁ ማንበብ ትችላላችሁ አንድ ጠንቋይ አለ ሰዎችን በመታት ይገምታል የንጉሱ ልጅ አንዲት ካንዲት ሴት የዝሙት ፍቅር ቢያድርበት ልጅቱ ብትጠየቅ አይሆንም እኔ ክርስቲያን ነኝ አልፈልግ ነጣውት አምላክ ልጅ አልዳርም ብላ እንዴ አለ እንቢ ብትል ከጠንቋይ ቤት ልጅቱን አመጣልሃለሁ ብሎ አንድ ጠንቋይ ቃል ገባ አጋንንትን ሲልካቸው አጋንንቱን እግዚአብሔር ይየኒዋል ወዘይ አጣኒ ያለች ተምራለች ሚበዙ እግዚኦ ለይሳጥኒ እያለች ስትዘምር አጋንንቱ እየተቃጠሉ ወራል ወነልንም ይላል ችንማ ደንቋይ ማየት አለብ ብሎ ዋናው ጠንቋይ ሂዶ ቢሞክር አልሆነ አለ እንግዲያስ ተመልከቱ እኔም በሷ አምላክ አምኛለሁ ብሎ ጠንቋዩን መለሰችው ጠንቋዩ ተመልሶ ለጵጵስና በቅቷል ጠንቋዩ ተመልሶ እግዚአብሔር ፊት ለማየት በቅቷል በጥንቁልናም የነበራችሁ ከፈለጋችሁ ታገኝታላችሁ በንስሐ ከተነዛዙ በዝሙትም የኖራችሁ ከመልሳችሁ ሰጥታላችሁ ግብር በማጭበርበር በመዝረፍ በንግድ በማጭበርበር የኖራችሁ አጭበርባሪ የነበረው ዘኬዎስ ክርስቶስን ከቤቱ ገፈለተ ንስሐ የገባ ሰው ማንም ሰው ያገኘዋል እግዚአብሔር ለማንም ሰው ለተሰበረ ልብ ሁሉ ቅርብ ነው ስለዚህ ቅርብ ቀንሱ እረፍታችሁን ቀንሱ መብልን መጠን ማድረግ ጾምን መጨመር በጎ ሀብት ነው መስጠትም በጎ ሀብት ነው ጸሎት አታቋርጡ ያስተማረን እግዚአብሔር የተመሰገነ ይሁን ስለዚህ እምነግራችሁ እንቅልፍ ቀንሱ ምግብ ቀንሱ እረፍት ቀንሱ ማለዳ ኪዳን ሳታስደርሱ አትዋሉ ዳዊትና ውዳሴ ማርያም ገዝታችሁ አታቋርጡ ቅዳሴ ማስቀደስ ውደዱ ንስሐ ገብታችሁ ለመቁረብ ተዘጋጁ እግዚአብሔር ለሀገራችን ጽኑ ሰላም ይዘዝልን ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን ከዚህ መጣችሁ አለና እግዚአብሔር መጣችሁ ለመጣችሁ እግዚአብሔር ይመስገን ደስ ይበለው እግዚአብሔር ለአንተ ይላችሁ አለና ደስ ይበላችሁ እግዚአብሔር ይመስገን